እንደምን ዋላችሁ? ደህና ናችሁ ወይ? ራሳችሁን እየጠበቃችሁ ነው? እጃችሁን እየታጠባችሁ ነው? ቤተሰቦቻችሁን ጓደኞቻችሁን እየጠበቃችሁ ነው? እንግዲህ ይሄኛው የ21ኛው የአርኪቴክትስ ወርሃዊ ዝግጅት ነው። ያው በዚህ ወርም እንደባለፉት 2 ወራት ቨርቹዋሊ ነው የምንገናኘው እና አቤል ያው ተሳክቶላቸው እንግዲህ ለ3ኛ ወር እያገናኙን ነው። እነሱን እናመሰግናለን። እንግዲህ ያው ሰሞኑን የዚህ የኮቪድ በሽታ ቁጥር ከተማችን ውስጥ ከፍ እያለ ነው። አይሆፕ ራሳችሁን እየጠበቃችሁ ነው፣ እንቅስቃሴዎቻችሁን ሊሚት እያደረጋችሁ ነው ብዬ ተስፋ አደርጋለሁ። ከዛ ውጭ እንግዲህ በስራ ቦታችን ላይ ወይም ደግሞ በቤታችን ላይ ስራ ለመስራት የምናደርጋቸው ጥረቶች ያው ብዙ ኮምፕሮማይዝ ሆነዋል። እነዚህን እንዴት አንድ እያደረግን እንደሆነ ልምድን ብንቀያየር ጥሩ ነው። እንግዲህ የምትችሉ ኤክስፒሪየንሳችሁን ቴሌግራም ፔጃችን ላይ ሼር እያደረጋችሁ ሶስት ብንማማር ጥሩ ነው ብዬ አስባለሁ። እንግዲህ ከዚህ ጋር ተያይዞ ያው ባለፈው ወር ያደረግነው የአርኪቴክት ወርሃዊ ዝግጅት የሪሞት ወርኪንግ ፕላትፎርምስ የሚል ምን ያህል ረድቷችሁ እንደነበረም አንዳንድ ሀሳቦች ብንቀያየር ጥሩ ነው። አርኪቴክትስ ወርሃዊ ቴሌግራም ፔጃችን ወደ 320 ሜምበርስ እየደረሰ ነው እና ብዙ ኤክስፒሪየንስ ሼር ማድረግ የምንችልበት ነው ብዬ አስባለሁ እና እዛ ላይ አንዳንድ ሀሳቦች ብንቀያየር ጥሩ ነው። እንግዲህ ያው እኔ የምመጣው እነዚህ ፕሮግራሞች ላይ አንዳንድ አፕዴቶች ለመስጠት ነው። ፕሬዚደንትስ አፕዴት የሚል ስላለን ማለት ነው። በዚህ ወር ትንሽ ቢዚ ሲያደርገን የነበረው ያው መንግስት የተለያየ አዳዲስ አዋጆች፣ ደንቦች ያወጣል። የነበሩትንም ሪቫይዝ እየተደረገ እንዳለ ያው ታውቃላችሁ። as part of the government reform program ከሱ ጋር በተያያዘ በዚህ በህንፃ አዋጅ እና ደንብ ላይ አንዳንድ ኢንፑቶች ስንሰጥ ቆይተናል። የፊ ስኬል ፕሮፌሽናል ፊ ስኬል ጥናት አንዳንድ ሀሳቦች እዛ ላይም ሼር አድርገናል። ሪሰንትሊ ከተዘጋጀው ከዚህ ከቤቶች ፖሊሲ ወይም ስትራቴጂ ጋር በተያያዘ ሀሳብ እንድንሰጥ ተጠይቀን እዛም ላይ ሀሳቦች ሰጥተናል። የፕሮፌሽናል ሬጅስትሬሽን አዋጅ እና ደንብም እየተዘጋጀ ነው። አይ ቲንክ ይሄ ከዚህ በፊት ሜንሽን አድርጌያለሁ። እዛም ላይ ስትሮንግ ተሳትፎ እያደረግን ነው። ከዚህ ውጭ አንዳንድ የዲዛይን ኮምፒቲሽን ዝግጅቶችን ለማድረግ እየሞከርን ነው። እነዚህ በሚሳኩ ሰዓት እንግዲህ ለእናንተ አፕዴት እናደርጋለን፣ መረጃ እንሰጣለን። ከኮቪድ ጋር በተያያዘ ያው ባለፈው ወር አካባቢ የዚህ ከማርኬት ሴንተርስ ጋር በተያያዘ የሚደረግ ጥናት አለ፣ እየተዘጋጀ ያለ ጋይድላይን አለ። ለእሱ ኮል ፎር አክሽን መጥተን ነበር እና ብዙዎቻችሁ መልስ ሰጥታችኋል። እዛ ላይ እየሰራ ያለው ቲምም ሪቪው ያደረጋቸው ነው። እንደጨረሱ እንግዲህ ያሳውቁናል ውጤቱን። የማርኬት ጋይድላይኑ ሞር ኦር ሌስ ወደ ኮንክሉዥን እየደረሰ ነው። አይ ሆፕ ፕሪቲ ሱን አናውንስ እናደርገዋለን። ከዚህ ውጭ እንግዲህ ዲስ ታይም ያው ብዙ ሰው እጁ ላይ ብዙ ጊዜ ያለው ሰዓት ነው በሚል አይ ቲንክ ጥሩ ማነቃቂያ ይሆናል በሚል አዲስ አይነት ነገር ዛሬ የተዘጋጀ አለ። ከዚህ ከማኑፋክቸሪንግ ቴክኖሎጂ እና አርኪቴክቸር ጋር ያለውን ግንኙነት ዲስከስ ሊያደርጉ የተዘጋጁ እንግዶች አሉ። እሱን እንግዲህ ለብሩክ ተውለታለሁ ፈርዘር ኢንትሮዳክሽን እንዲያደርግ። በእኔ በኩል እንግዲህ ራሳችሁን ጠብቁ፣ አካባቢያችሁን ጠብቁ፣ ጓደኞቻችሁን፣ ቤተሰቦቻችሁን ጠብቁ። የሚቀጥለው ወር በሰላም እንገናኝ። ከዛ ውጪ ያው ቴሌግራም ፔጃችን ላይ የተገናኘን የተነጋገረን እንቀጥል። ብሩክ እና ማርታን ተቀበሉ። አመሰግናለሁ። ደህና ዋሉ። ማርታ እንደምነሽ፣ እንኳን ደህና መጣሽ ለ21ኛው የአርኪቴክትስ ወርሃዊ ሴሽን። ይሄንን ፕሮግራም ከጀመርን ዛሬ 21ኛው ሴሽን ነው የምናደርገው። ይሄንን ካንቺ ጋር ማድረግ ፈቃደኛ ስለሆንሽ በጣም ማመስገን ፈልጋለሁ በመላው የአርኪቴክት ኮሚኒቲ ስም። እኔና አንቺ በአንድ ወቅት
ያው እንደ ክላስሜትስ ነበርን አዲስ አበባ ዩኒቨርሲቲ ቢልዲንግ ኮሌጅ ዝም ብዬ ሳስበው የዛሬ 21 አመት ነው መጨረሻ ላይ የተያየ ነው አትሊስት በአካል ከዛ በኋላ ያው አንቺ ወደ አገር አሜሪካ ተሻግረሻል ግን በተለያየ ሚዲያ ኮንታክት እንደራረግ ነበርና የምትሰሪያቸው ነገሮች ያው እስቲ ለኛ ሴሽንም በጣም ጥሩ ስለሆነ ለአርኪቴክት ኮሚኒቲው ኢንስፓይሪንግ ስለሆነ ጋብዤሻለሁ ለ21ኛው ወርሃዊ ሴሽን እንኳን ደህና መጣሽ እኔም በጣም አመሰግናለሁ ብሩክ በዚህ ሰዓት በእንደዚህ አይነት መድረክ ላይ አስተዋውሰህ ስለጋበዝከኝ ትምህርታዊ በሆነ መድረክ ስፔሻሊ በጣም አመሰግናለሁ ሁሌ አረሳችሁ ሌላው ይሄ 21ኛ አመት ብቻ ሳይሆን this was the month I left Ethiopia and it's very special to me that's why እሺ ያልኩት ማለት ነው አመሰግናለሁ በተለይ ብዙ አስተውል ነበር የምትሰሪያቸውንም ስራዎች ቀረብ ብዬ ስለምመለከት አሁን ብዙ ጊዜ በዚህ በአርኪቴክትስ ወርሃዊ ስፔሻል ስራ ላይ የተሰማሩ አርኪቴክቶችን ኢንስፓየር ያደርጉ ከኮሚኒቲው ጋር ሊንክ እንዲያደርጉና እኛም ደግሞ እዚህ ፕራክቲስ የምናደርገው አርኪቴክቶች አዳዲስ ነገሮች እንድንማር ስለምንፈልግ እንዲህ አይነት ሴሽኖች እናዘጋጃለን 21ኛው ቢሆንም በቨርቹዋል ሴሽን ደግሞ ይሄኛው ሶስተኛው ነው አሁን thanks to covid ሁሉ ነገር ቨርቹዋል ሆኖ the good thing which ያሉ አርኪቴክት ፖቴንሻል ሜምበሮች እንደገና ኢንስፓየር የሚያደርጉ ሰዎችን ታፒን እያደረግን ነው ሶ አንቺም ከነሱ መሃል አንዷ ነሽ ማለት ነው እሺ አመሰግናለሁ ለዛ ስላበቃን ሁላችንንም እና ኤክስቼንጅ ለማድረግ ጥሩ ኢንፎርሜሽን ስላበቃንም ጥሩ ሁኔታ መሰለኝ እንግዲህ እስቲ እንጀምርና 21 አመት ተለያይተናል እኔና አንቺ በዚህ 21 አመት ውስጥ ምን ስታከናውኝ ነበር ባክግራውንድሽንም ፕራክቲስ ያደረግሽውንም አገር አሜሪካስ ምን ይመስላል ሁሉንም ያ ረጅም ጥያቄ ነው because ያው ጊዜው ብዙ ስለሆነ ያው ኢትዮጵያ ያለው አርኪቴክቸር በጣም ማጥናት ስለምፈልግ ነበር I'm glad ከናንተ ጋር አንድ ሴሚስተር አትሊስት ሼር ማድረግ መቻሌ በጣም ትልቅ ነገር ነው እሱ I have the most memory እናንተ ጋር ሼር ያደረኩት ሴሚስተር ማለት ነው ከዛ እዚህ ከመጣው በኋላ እንደገና ወደ ኋላ ተመልሼ አርኪቴክቸር ስኩል አፕላይ ማድረግ ነበርብኝ እዛ ከመግባቴ በፊትም እንደገና just ኖርማል ክላሶች መውሰድ ነበርብኝ እንደዚህ ዝም ብለህ እንደመጣ ትራንስፈር ማድረግ አትችልም ያለህን የኮሌጅ ኤክስፒሪየንስ ማለት ነው at the time ስለዚህ anyways እንደገና ጀመርኩት ሁሉም ጥሩ ነበረ ያው a long process ነው the architecture school very very intensive ብዙ ጊዜ ወስዳል ብዙ ሳክሪፋይስ ጠይቃል እንደገና ደግሞ እንደ ኢትዮጵያ አሁን ያለው ሁኔታ አላቅም ግን እዚህ የተማርክ የሰራ ማታምሽተ ምናምን እንደዚህ አይነት ብዙ አይነት ታሪኮች አሉ ሌላ ጊዜ መጫወት የምንችለው ግን ያ በጣም እንትንህን ይጠይቃል ላይክ በጣም ሳክሪፋይስ እና ዲተርሚኔሽን በጣም ሞር መሆን እንዳለበት ቻሌንጂንግ ነገሮች ያጋጥማሉ ግን ያው እነሱ ያለ የምትሰራው ፕራክቲስ ነው ማለት ነው እና አርኪቴክቸር ኤንድ አርባን ፕላኒንግ ነው ያጠናሁት ከዛ ደግሞ ትላልቅ አርኪቴክቸር ኤንድ ኢንጂነሪንግ ፈርሞች የሚባሉ ጋር ሰርቼ ነበር ግን ያው እኔ እዚህ አርኪቴክቸር ውስጥ ሳይን አፕ ያደረኩት ሲጀምር ኢኖቬቲቭ የሆነ something inventive አይነት ነገር ለመስራት ስለሆነ ሁሌ am looking for some kind of technology ማለት ነው እና ደግሞ construction business managementም የሆነ ሰዓት ላይ maybe the challenges in construction be top contractors እዚህ ክላርክ ኮንስትራክሽን የሚባሉ አሉ ከነሱ ጋር የቢዝነስ ትሬኒንጎች ከወሰድኩ በኋላ በሱ እየሰራው እንዳለ ይሄ ሜከር ሙቭመንት የሚባለው የማኑፋክቸሪንግ kind of እንደገና reinstate renaissance of manufacturing አሜሪካ ውስጥ ሲጀምር around 2015 ማለት ነው maker spaceዎች around the country ተጀመሩ እና በጣም በሚገርም ሁኔታ አንደኛው
facility ያው ቅርብ ነበር ለኔ ስለዚህ በቃ I have to do this ብዬ እንደገና ደግሞ ስለ ማኑፋክቸሪንግ እና እንዴት ከአርኪቴክቸር ጋር ያይዤ ያው ያሰብኳቸውን አይነት ስራዎች ለመስራት እንዲያስችለኝ እሱ ላይ ነው አሁን ስፔሻላይዝ ማድረግ ማለት ነው አጠር ለማድረግ ሞክር አይ ጥሩ ነው እንደውም ከቨር ያደረግሽው በተለይ የዚህ 2015 ጀምሮ በዚህ በሬናይሳንስ ኢን ማኑፋክቸሪንግ አይ ቲንክ ለየት ያለ ፐርስፔክቲቭ የሚኖረዋል ብዙ ጊዜ እኔ ስራሽንም ስከታተል በዚህ በተለይ ማኑፋክቸሪንግ ቴክኖሎጂስ የሚለው ኤሪያ ላይ ብዙ ትሰሪያለሽ አንዳንዶቻችን ይሄንን ሐሳብ በተለይ እንደ አርኪቴክትም ትንሽ የሆነ እንትን አለ ግራመት አለ እውነት አርኪቴክት ወደ ኢንዱስትሪያል ፕሮዳክሽን ነው የሚገባው ወይንስ ይሄ ከአርኪቴክቸር ጋር ያለው ዝምድና ምንድነው ባጭሩ እስቲ ምንድነው what are manufacturing technologies እስቲ እሱ ላይ ማብራሪያ ስጪ እሺ ወደ ቴክኖሎጂዎቹ ከመግባታችን በፊት ለምንድነው ለኛ ኢንዱስትሪ ያስፈልገን የሚለው ነገር ብንመለከት ማለት ነው if you look at history of architecture ከትምህርት ቤት ጀምሮ ኮሌጅ ያለን ጀምሮ እነዚህ ምናጠናቸው የድሮ የቢልዲንግ አሰራሮች ስፔሻሊ በጣም አይካኒክ የሚባሉት ማለት ነው የሆነ ከስቶን ኤጅ ጀምረን እስከዚህ 21 century እስከምንደርስ ድረስ ያለውን ፕሮግረስ ብታዩ በጣም ስሎ ፕሮግረስ ነው ያለን like because ቴክኖሎጂው ከአይዲያዎቻችን ጋር ማች ማድረግ ስላልቻሉ ማለት ነው ከፓንቲየን አካባቢ ነው ያው ኮንክሪት የተጀመረው ማለት ኮንክሪት ስትራክቸር ግን ከዛም በኋላ ስቲል ላይክ ቢም እና ስቲል ላይክ ሳንድዊች ያደረግን ከላይና ከታች ነው የምንሰራው ብዙ በጣም ዳይቨርሲቲ የሆነ አይነት አርኪቴክቸር የተፈጠረው እዚህ 21 century ላይ ስታር አርኪቴክቶች እነ ፍራንክ ጌሪ ዛሃ ሀዲድ አይነቶቹ ከሌላ ኢንዱስትሪ ከአቪዬሽን እና ከአውቶሞቢል ኢንዱስትሪ ተበድረው በተጠቀሙባቸው ሶፍትዌሮች እና ቴክኖሎጂዎች ነው እንደዚህ ላይክ በጣም freely አሁን we can think something and we can do ማለት የጀመርነው ማለት ነው ስለዚህ እኛ ደግሞ አሁን እንዳልኩት ዋናው እኔ የሚታየኝ ቴክኖሎጂ እዚህ አርኪቴክቸር ቢልዲንግ ኢንዱስትሪ ውስጥ ላይክ እኛ አይደለንም ቴክኖሎጂውን የምንሰራው ሌላ ኢንጂነሮች ናቸው ለኛ የሚሰሩልን ሶፍትዌር ኢንጂነሮች or ሌላ አይነት ኢንዱስትሪያል ኢንጂነሮች ስለዚህ እኛ we need to take ownership of ይሄ እንደዚህ አይነት ያሉትን ችግሮች ሶልቭ ለማድረግ ማለት ነው ኮንስትራክሽን ፕሮሰስ በጣም ስሎ ነው ማቴሪያል ኢኖቬሽን በጣም ኦልሞስት የለም ማለት ይቻላል አሁን ትንሽ እየጀመረ ነው ግን አሁን አንድ ቢልዲንግ ዲዛይን አድርገህ ኢንስቶል ማቴሪያል ማድረግ ስትፈልግ ከውጭ ነው ኢምፖርት የምታደርገው አይደለ እሱም ላይክ በጣም ከፕሮጀክት ጋር ሜቢ የሚቀራረብ የማይቀራረብ ዲዛይን ሊሆን ይችላል ኦር ማቴሪያል ሊሆን ይችላል ግን ካለው ከማርኬት ፕሌሱ ፕሮቫይድ ካረገልህ ነገር ነው ተነስተህ የምትሰራው ማለት ነውና እኛ at the end of the supply chain ነው ምለው ማለት እዚህ ጋር ዲዛይን እናደርጋለን ግን ምን ያህል ነው ኢንፑታችን ቢልዲንጋችን ላይ እኛ አሴምብለር ነን ሻፐር ነን ባየር ነን like we need to be able to do something on the material and the whole construction process ውስጥ ማለት ነው እና ይሄን እነዚህ ነገሮች ሶልቭ ለማድረግ በምናደርገው ሂደት ውስጥ ነው እንግዲህ ሌላ ቴክኖሎጂዎች እየፈለግን ያለ ነው እና ማኑፋክቸሪንግ ቴክኖሎጂዎች አሁን የሚሰጡን ጥቅሞች ሞስትሊ ለኢኖቬሽን ነው ሞር ራፒድ ኢኖቬሽን እንዲኖር ያደርገናል እንደገና ደግሞ ኮንቴክስት ቤዝድ የሚሆኑ አይነት ዲዛይኖች ለመፍጠር ለምሳሌ ሎካል አርኪቴክቸር vernacular architecture ምንላቸውን ኤክስፕረስ ለማድረግ this is the way to go ማለት ነው እንደገና ፕሮዳክሽን ስፒድ አለው ብዙ አይነት አድቫንቴጆች ይሰጣሉ should I continue or you have questions no proceed አርጊ እኔ ጥያቄዎች እያዘጋጀሁ ነው አንድ ላይ ጠቅለል አርጌ እንተልልሻለሁ ግን please ቀጥይ እሺ thank you እና ያው customization ሚለው ቶፒክ በጣም ኢምፖርታንት ነው አሁን ለምሳሌ
የአንድ state government or የአገር government project ቢኖርህ አሁን ለምሳሌ ቻይና የሚጠይቅህን ነገር ለዩናይትድ ስቴትስ መስራት አትችልም ወይ አዲስ አበባ ኢትዮጵያ ለሚጠይቅህ ነገር የሌላ የተርኪ ዲዛይን ማቅረብ አትችልም እና እነዚህ per country per company ለምሳሌ ብራንዶችም አሉ ጉቺ የጠየቀህን ለአርማኒ አትሰራለትም ሽኔል የጠየቀህን ለሌላ የሌላ አይነት ዲዛይን አሰጠው እና ለምንድነው የኛ ቢልዲንግ እና ኢንደስትሪ ብቻ customization ብዙ አልተለመደም ፋሽን ኢንደስትሪ ውስጥ ስለ customization ብታወራ it's very common like every season የሚያደርጉት ያንዳንዱ ዲዛይነሮች ብራንዶች የራሳቸውን ፋብሪክ ሰርተው ነው ዲዛይን ኮሌክሽን ሰራን የሚሉት ማለት ነው እኛ ግን ያው ኢንፑታችንን ለማስተካከል እና ኢምፓክታችንን ለመጨመር ያው ሌላ ሶሉሽን ያስፈልገናል አይ ቲንክ እኔ እንግዲህ ሶ ፋር ያገኘሁት ማኑፋክቸሪንግ ቴክኖሎጂ ነው እና ደግሞ ሌላው ይሄ ሁሉ ነገር ኮንቪንስ ካላረገን ለወደፊት የኛ ኢንደስትሪ ራሱ አሁን ፕሮግረስ እያደረገ ቼንጅ አለ አሁን በአሁኑ ጊዜኛ we are in the middle of all the change እና file to factory የሚባል ፕሮሰስ ነው የሚኖረው we design but we take it to a factory maybe on site ይሆናል ወይ ደግሞ prefabricated የሚሆን አይነት ፋሲሊቲ ኖረንና ከዛ ብዙ ይሄ ኮንስትራክሽን ለother contractors vendors ምናምን ኢንቮልቭ የሚያደርገው ነገር in one house just resolve የሚደረግበት አይነት ፕሮሰስ ነው የሚሆነውና ለዛ ነው የሚጠቅመን ማለት ነው እና ምን አይነት አፕሊኬሽኖች ላይ ማዋል እንችላለን እነዚህን ማኑፋክቸሪንግ ቴክኖሎጂ in terms of building ለሚለው ያው ብዙ ናቸው ብዙ አይነት building components አለ we just need to look around የት ጋር ነው መጠቀም እንችላለን what's the best solution for this building is it exterior ፋሳዱን ነው ማስተካከል የምፈልገው invent ማድረግ ካለብን ለሼዲንግ ሲስተም or some kind of use መኖር አለበት of course you just don't manufacture something አንዳንድ ደግሞ በጣም ሲቪክ የሆኑ ቢልዲንጎች አሉ ሲቲ ሆሎች አሉ ወይ ደግሞ ካልቸራል ሴንተሮች አሉ በጣም like internationally attraction አይነት kind of ቦታዎች አሉና ለእንደዛ አይነቶች custom solution መስራት ስላለብን እንዴት ነው ምንሰራው የሚለውን ጥያቄዎች from affordable housing to ትላልቅ public spaces መስራት የምንችልበት ቴክኖሎጂዎች ናቸው ማለት ነው እና ዛሬ ስለ ምን አይነት ማኑፋክቸሪንግ ቴክኖሎጂዎች አሉ በሚለው ቶፒክ ብዙ ናቸው በጣም ግን ዛሬ ፎከስ ላደርግ ያሰብኩት ሁለት ናቸው አዲቲቭ እና ሰብስትራክቲቭ ማኑፋክቸሪንግ የሚባሉ ማለት ነው አዲቲቭ የመጣው አሁን 3D printing ስለመጣ ነው it's like another name ለ3D ማለት ነው ግን ከዛ በፊት ሰብስትራክቲቭ ማኑፋክቸሪንግ የሚባል ነበረ ይሄ አዲቲቭ የመጣበት ምክንያት ሰብስትራክቲቭ ማለት ለምሳሌ we have a stock of material and ወጥ የሆነ the size depends on the እንትኑ ይሄ equipment የምንጠቀምበት ማለት ነው እና ብቻ ወጥ የሆነውን ማቴሪያል ድሪል እየተደረገ እየተቦረቦረ የአንድ የመጨረሻ ላይ የሚቀረው ፓርት ነው እንደ ፕሮዳክት የሚቆጠረው ከዛ some waste ይኖራል because ተቦርብሮ ስለሆነ or remove material አርገን ስለሆነ የሚሰራ ነው ማለት ነው ኤግዛምፕል ማየት ብንችል Star Rapids factory is open and we're ready to manufacture and ship your parts worldwide now. If you need prototype or production CNC. ይታያል ይሄኛው ቪዲዮ we're good. Yep. So እንደምታየው ማቴሪያል ዋና ማቴሪያል ነበረ ከዛ ማቴሪያሉ the stock material ይሄ cylindrical ነው ግን it doesn't have to be cylindrical rectangular ሊሆን ይችላል
Again, one point based on your design, remove part 2, remove የተደረገ የመጨረሻው part ነው እንደ ፕሮዳክት ሆኖ የሚቀረው ማለት ነው። እና የዚህ ጥቅሙ ምንድነው? በጣም highly polished የሆነ finished product ነው ይሄ ሜተድ የሚሰጠን ማለት ነው, which is subtractive, because ይሄኛው very matured የሆነ አይነት ቴክኖሎጂ ነው, because ለብዙ ጊዜ ያው ኢንዱስትሪው ያው ተጠቅሞበታል ይሄንን mostly CNC ማሽኖች ናቸው እንደዚህ የሚሰሩት ማለት ነው. 5 axis, just 1 axis, 2 axis የሚባሉ CNC ማሽኖች አሉ ማለት ነው. እንደምታዩ ሜታልም CNC ምንድነው abbreviation? I think it's computer numeric control ነው የሚባለው ማለት Okay. ኮንትሮል የምታረጋቸው እነዚህ ራውተር ቤቶች ያው በኮምፒውተር ላይ የምትሰጠው ኒውሜሪክ ድሮ ጂ ኮድ ምናምን ነበር የሚሏቸው አሁን ግን ሶፍትዌር በመሃል ስላለ በኮድ ሳይሆን አሳያችኋለሁ በኋላ ሶፍትዌሮች ስላሉ እነዛ ኢንተርፌሱ ኮዱን ወደ ኢሜጅ ይቀይሩታል ማለት ነው ግን እንደምታየው ኮምፕሌክስ አይነት ዲዛይን በእንደዚህ በሲኤንሲ መሰራት ይችላል ይሄኛው ሞር ሲሊንደሪካል ነው ማለት ነው let's see okay so with the additives in the additive you have some kind of material that can be melt arga ወደ ኦብጀክት መቀየር የምትችልበት ቴክኖሎጂ ነው ማለት ነው በዚህ ጊዜ ትንሽ ነው ዌስቱ because remove ያረክ ሳይሆን አድ ያረክ የምትሰራበት ቴክኖሎጂ ነው ማለት ነው so hold on ሊንክ ያረገ ነው okay additive manufacturing also known as 3D printing, is a process that creates a physical object from a digital design. An engineer designs the object using computer-aided design, or CAD software. The 3D design file is then sliced into thin layers and uploaded to an additive manufacturing machine. The manufacturing process begins once an extremely thin layer of metal powder is spread across the platform. A heat source, such as laser or electron beam, then melts the first layer of the 3D design. The platform is lowered, and another layer of metal powder is spread across the platform. The layering and melting process is then repeated until the part is complete. The metallic powder is removed, and a physical object is revealed. Additive manufacturing allows you to produce parts that are lighter, stronger, and more durable than traditionally made parts. Build times are faster. Engineers can add precise features and complex geometries without increasing cost. In fact, additive manufacturing is revolutionizing the way we work. So እንዳየኸው material add እያደረገ ነው additive manufacturing የሚሰራው the only thing አሁን it's a good technology ግን አሁን ያሳየኋችሁ ኤግዛምፕል የጂኢ ነው ለምሳሌ እና እንደዚህ በጣም highly polished እና ሰርፌሱ ቆንጆ ሆኖ የተፈጠረ I mean ፋይናል ፕሮዳክት ለመስራት still commercially available የሆኑ 3D ፕሪንተሮች በጣም ኤክስፔንሲቭ እና ትላልቅ ኢንስቲትዩሽኖች ጋር ነው የሚገኙት እነዚህ ማለት ነው even አሁን እኔ የምሰራበት ቦታ ትልቅ ኢንስቲትዩሽን ነው ግን ያሏቸው 3D printing ኳሊቲዎች still ገና እዛ ላይ አልደረሱም ማለት ነው ማለት አሉ ቴክኖሎጂዎቹ ግን ይሄ commercially available አይነት ሶፍትዌሮች I mean ኢኩዊፕመንቶቹ ገና ለፐብሊክ ብዙ available አይደለም ግን አሁን ለምሳሌ ፕሮጀክት ካለ you can go to ዌብሳይቶች አሉ ሼፕዌይ የሚባል ለምሳሌ እዛ should I bring it up ተላይ ነው ወደ ዲቴይሉ ስንገባ አፕዴት ታረጊናለሽ እሺ
ያ እና አንዳንድ ዌብሳይቶች አሉ እዛ ላይ ገብታችሁ 3D ፓርታችሁን አፕሎድ አድርጋችሁ ያው ኤስቲሜት እና ኮቴሽን ይሰጣችኋል ማለት ነው። ሶ የት ነው የምንጀምረው? ከየት ነው ተነስተን የት ጋር ነው የምንደርሰው ለማለት መጀመሪያ ድሮዊንግ ያስፈልጋል። ቬክተር ቤዝድ የሆኑ ድሮዊንጎች ማለት ነው። we can በአውቶካድ መፍጠር እንችላለን። አውቶዴስክ ውስጥ ብዙ አይነት ሶፍትዌሮች አሉ። አውቶዴስክ ዩኒቨርሲቲ የሚባል አለ። እዛ ላይ ፍሪ ቱቶሪያል ብዙ አሉ። ላይክ ኤኒ ካይንድ ኦፍ ሶፍትዌር መጠቀም ለምትፈልጉት ማለት ነው። ዩዥዋሊ አውቶካድ ያው 2 ዳይሜንሽናል ድሮዊንጎችን ለመፍጠር ያገለግለናል እንደምታውቁት። ከዛ ደግሞ ኢሉስትሬተር የአዶቢ ሶፍትዌር ነው። በሱም ቀለል ያሉ ዲዛይኖችን ለመስራት እንችላለን። ለሱ ብቻ ሳይሆን ኢሉስትሬተር ያው ክሊን ድሮዊንግ ቬክተር ድሮዊንግ ለመስራት ይረዳናል። ከዛ ደግሞ ከአውቶካድ ወደ ኢሉስትሬተርም ኤክስፖርት ማድረግ እንችላለን ፋይሎች። ሌላው በጣም ወዳቸው 3D ፕሮዳክቶች ራይኖሰረስ እና ማያ ናቸው። እነሱ ሞር ሶፊስቲኬትድ የሆነ ሰርፌሶች ለመስራት ይረዳሉ ማለት ነው። ይሄኛው ፊውዥን 360 ይመለስበታል። ከዛ once you have ይሄ እንግዲህ ካድ ማለት ኮምፒውተር ኤድድ ዲዛይን ማለት ነው። ይሄ ደግሞ ካም ነው። ካም ማለት ኮምፒውተር ኤድድ ማኑፋክቸሪንግ ነው። ስለዚህ ወደ ካም ሶፍትዌሮች ካድ ላይ የሰራናቸው ወደ ካም ኤክስፖርት መደረግ አለባቸው ማለት ነው። እነዚህ ካም ሶፍትዌሮች ደግሞ የተለያዩ ፖፑላር ሶፍትዌሮች አሉ። ከአስፓየር፣ ቪካርቭ፣ እነዚህ ከ2ዲ ራይኖም ሌላ ሶፍትዌር ሳትገባ በራሱ ፋብሪኬሽን ድሮይንግ መፍጠር የምትችልበት ቻንስ አለው እና ፓወር ሜል ብቻ ምን አይነት ፓርት መስራት እንደምትፈልግ መጀመሪያውን ማሰብ ስላለብህ ከየት ተነስተህ የትኛውን ፕሮግራም መጠቀም እንዳለብህ የምትወስነው አሳያለሁ እንዴት እንደምትወስን። እና አሁን ደግሞ ፊውዥን 360 የሚባል አውቶዴስክ አምጥቷል ማለት ነው። ይሄ የሚጠቅመው ይሄ ሶፍትዌር ሌሎች ሶፍትዌሮች 1 3 4 ውስጥ ሳትገባ እዛው ዲዛይን አድርገህ እዛው እንዴት የራሱ ካም ኬፓቢሊቲ ያለው ማኑፋክቸሪንግ ኬፓቢሊቲ ማለት ነው። እና ከዛ ወደ ማሽን እዛው መላክ ትችላለህ ማለት ነው። the only thing ያው ይሄኛው ትንሽ ገና ማቹር ያደረገ ሶፍትዌር አይደለም። እነ ራይኖ እነ ማያ ምናምን በፊት ስለመጡ ነው I still use እነ ራይኖን because ትንሽ ይቀራል። ሶ ምን አይነት ኢኩዊፕመንቶች አሉ ሲባል እንደዚህ አይነት ኢኩዊፕመንቶች አሉ። are you familiar with them? እንትን ሌዘር ከተር አሁን በጣም ኮመን ነው። በተለይ ሜታል ሰርፌስስ ውድ ሰርፌስ ተቆረጠ እንደውም አንዳንድ አርኪቴክቶች ክሬቲቭ ሆነው ወደ ኦብጀክት ወደ ሞዴል ሜኪንግ አሁን ከተማ ውስጥ አርኪቴክቸራል ሞዴል ሜኪንግ በጣም ተሻሽሏል። ኢቭን ወደ የቢልዲንግ ፈሳድ ኤሌመንቶች ደረጃ ድረስ ሌዘር ካቲንግ ማሽን እየተጠቀምን ነው። ከሞዴል እስከ ሰርፌስ ተጀምሮ ዋተር ጀት ቤዚካሊ አንዳንድ ፕሮጀክቶች ላይ ጀስት ሰርፌስ ለማጠብ በኮንክሪት ወይ በእንትን የተበላሸ ሰርፌስ ካለ በዋተር ለማጠብ እና የፕሬሸር ዋሸር አንዳንድ ኮንስትራክሽን ፕሮጀክት ሬርሊ እንጠቀማለን። ኦኬ ያ አሁን በዋተር ጀት እንዴት ለማጠብ ስትለኝ ጀስት ፖሊሽ ነገር ለማድረግ አንዳንድ ኮንክሪት ሰርፌሶችን ለምሳሌ በሮ ፎርም ኮንክሪቱን በሮ ፎርም ተቀምጦ እንደ ኤስቴቲካል ኤሌመንት ማስቀረት ሲያስፈልግ ሰርፌሱን ቀለም አትቀቢውም ወይም ፕላስተር አታደርጊውም። ኮንክሪቱ እንዳለ ለምሳው በዋተር ጀት ፓወር ዋሸር አጥቦ ይሄ ሰርፌሱ ላይ ያሉትን ኢሬጉላሪቲስ ወይም ሬዚጁ የቀሩትን እንትኖች በዛ ሪሙቭ ማድረግ ይቻላል። እንደዛ አይነት አፕሊኬሽኖች አሉ። ያ እሱም ጥሩ ነው። ሌላ ደግሞ ይሄ any kind of 2 dimensional and 3 dimensional relief አይነት 3 dimensional wall ለምሳሌ ፊቸር ካስፈለገ ያው based on your design በዋተር ጀትን መጠቀም ትችላለህ። ስቶን ኤንድ እንትን ላይ ማለት ነው ግላስ። ስለዚህ ዋተር ጀቱ እንትን ይላል ማለት ነው በፕሬሸር ሰብትራክሽኑን አኮምፕሊሽ ያደርጋል ማለት ነው። ኤግዛክትሊ
ቴንሲየም ያው እንደዛው ይሄኛው ሞስትሊ ለውድን ፕላስቲክ ነው የምንጠቀምበት አክሪሊክ እንደገና ደግሞ ያው 3 ዳይሜንሽናል ዲዛይኖች ለመስራት ያገለግላል ማለት ማቴሪያሉ አሁን ይሄ 3/4 ኢንች ነው አይደለ እነሱን ደራርበ ስላይስ እያደረግ ሞር ምንድነው ዴፕስ እና ቮሊዩም ያለው ዲዛይን መስራት ይችላል ማለት ነው ግን ስታክ ማድረግ አለበት እሱን አኮምፕሊሽ ለማድረግ ከ3D የሚባል ሌላ ፕሮግራም አለ በሱ መስራት ይቻላል ማለት ነው እነዚህ ኢሜጆች ዳይሬክትሊ ከኮምፒውተር ጋር ፊድ ያደርጋሉ ማለት ነው አይደለ ዴታ ተቀብለው በዛ መሰረት እንትን ይላሉ ኤግዛክትሊ ይሄ ካም አለ ካም ማለት ያው እነዚህ ሶፍትዌሮች ቱል ፓዝ መጨረሻ ላይ እዚህ ጋር ኤክስፖርት ካደረኩ በኋላ ቱል ፓዞች ይኖራሉ ማለት ነው እነዛን ቱል ፓዞች ነው እዚህ ጋር መተ ሌላ ኮምፒውተር ይኖራል based on this tool path ከዛ ደግሞ ራውተር ቤቶች ሜቢ ይኖራሉ በዚህኛው ቤት ይሄኛውን ቱል ፓዝ ቁረጥልኝ ወይ ደግሞ 3D ካርቭ አድርግልኝ 2D ካርቭ አድርግልኝ ኢንግሬቭ አድርግልኝ ያልክ ኢንስትራክሽን ለመስጠት ማለት ነው ኦኬ ይሄኛውን አንደኛውን ሌዘር ከተር ብናየው ትንሽ የተለየ ስለመሰለኝ ኦኬ Floor & Decor is now open for safe shopping and curbside pickup. Whether you're looking for tile, wood, stone, or laminate, with our incredible selection of every I think this is a very powerful 3D cutter. I mean laser cutter. እና እንደምታየው ሜታሎችን ፓርቶችን ስትራክቸራል ፓርቶችን በጣም ሞዲፋይ እና ከስተማይዝ ማድረግ የሚችል ነው So any structural element still modify መሆን ይችላል ማለት ነው በዚህ ግን it doesn't have to be in the rectangular ያው flat shape የሆኑ ኤሌመንቶችንም modify ያደርጋል በተለያቸውን ዳይሜንሽኖች እና ድሮይንጎች እንደ ቴክኒካል ድሮይንግ ሶፍትዌር ላይ ሰርተሽ ፊድ ስታደርጊ ያው ማሽኑ በዛ መሰረት ከስተም እንትን ያደርጋል ማለት ነው ያ ከስተም ፓርት የምትፈጥረው በዛ ያ definitely you need a drawing እና የአውቶካድ ስኪላችንን just drawing like print ለማድረግ ነው አሁን እንጠቀምበት አይደለ ያው basically communicate ለማድረግ ነው ከኮንትራክተሮች ጋር እንጠቀምበት ግን ይሄ አውቶካድ ስኪል በጣም ኢምፖርታንት ይሆናል እንደዚህ ማኑፋክቸሪንግ ነገር ውስጥ ሲገባ you are actually it's a manufacturing base የሆነው እንደዚህ አይነት ቬክተር ድሮይንጎች ናቸውና because ይሄን ምለው አሁን ለምሳሌ እዚህ ሜከር ስፔሶች ሲጀመሩ ማለት ነው ለሁሉም ለፐብሊክ ነው ኦፕን የሆነው ሜከር ስፔሶች ሲጀመሩ ግን more likely እንደዚህ ቬክተር ቤዝድ ድሮይንግ መስራት የሚችሉ ሰዎች ናቸው more ahead of the curve የነበሩት because vector based የሆኑ ድሮይንጎች 3D model or like እንደዚህ አይነት ነገሮች መፍጠር ከቻልክ ቶሎ ካች አፕ ማድረግ ትችላለህ ማለት ነው so cam equipment ይሄ ደግሞ ለአዲቲቭ ነው እነዚህ ሰብስትራክቲቭ ነበሩ ማለት ነው ለአዲቲቭ ደግሞ የተለያዩ አሉ ያው 3D ፕሪንተሮች ናቸው ግን በጣም ብዙ አይነት ናቸው ያሉት based on the material the volume and ምን አይነት ፊኒሽ ነው መጨረሻ ላይ እንዲኖርህ የምትፈልገው በሚለው ማለት ነው FDM SLA ብዙ ናቸውና ስቲል እነዚህ ኮመርሻል ፕሪንተሮች ናቸው ኢንስቲትዩሽኖች ናቸው ስቲል እነዚህን ያዟቸው ኦር በጣም ትላልቅ 3D ኦንላይን ኦን ዲማንድ 3D ፕሪንቲንግ የሆኑ ካምፓኒዎች ናቸው ያዟቸውና ይሄኛው አሁን ኒውስ ላይ ተኗል ለኮንስትራክሽን የተፈጠረው ማለት ነው ግን አሁን ይሄንን
ኢንቨስት ያደረገበት የዱባይ መንግስት ነው። Okay. So let me share it. So እንዴት ያው eventually it will be accessible ለሁላችንም ግን አሁን at this point እንደዚህ አይነት ፕሮቶታይፕ እና ኮንሰፕት ፕሩፍ ማድረግ ስላለበት any agency እየተባበሩ አሁን እንዴት ቢልዲንግ በእንደዚህ አይነት ቴክኖሎጂ መስራት እንደሚቻል ፕሩፍ ለማድረግ የሚሰሩ አይነት constructions ናቸው. I think some kind of museum or cultural center መሰለኝ ይሄ and ዱባይ ውስጥ ያለው ግን አሁን ማየት ዱባይ ውስጥ የነበረው ስትራክቸር ነው. Yeah, interesting. Yeah, it's very interesting. እንደምታየው አሁን because 3D printing just deposit ነው የሚያደርገው አይደለ layer by layer. ስለዚህ መጨረሻ ላይ ፊኒሺንጉ ያው ስቲል ስለሚቀረው ብዙ አይነት ፊኒሺንግ ስራ ያስፈልገዋል ማለት ነው እና ያው ያለው ሁኔታ ይሄ ነው። ይሄ አልጎሪትም ፊድ ታደርጊያለሽ ከዛ አፕሮፕሪየት የሆነ ማቴሪያል ተጠቅሞ ያ ማሽን ቢልድ ያደርገዋል ማለት ነው። ስንመለከት ኦልሞስት ሞባይል ክሬን መሃል ላይ ተቀምጦ ነው ቢልድ ያደረገው የነበረው። ሶ ሬዚጁዋል ማቴሪያል ኮንክሪት ኤኒቲንግ መጠቀም ትችያለሽ ማለት ነው። yes አሁን ለኮንክሪት ቤዝድ የሆኑ ፕሪንተሮች እየተፈጠሩ ስለሆነ ያ የተለያየ ሪሰርች ኤንድ ዴቨሎፕመንት ግሩፕ ወይ ለሜታል ይፈጥራል ወይ ለኮንክሪት ይፈጥራል ኢቭን ለፉድ ይፈጥራሉ አሉ ማለት ፉድ ኢንደስትሪ ለማሻሻል ማለት ነው። ይሄ ኢንተረስቲንግነቱ anybody almost if you put your mind to it ማሽኑን actually inventive የሆኑ ነገሮች ለመስራት contribution ማድረግ ይቻላል ማለት ነው instead of like ሌላ ኢንጂነሮች አይነት ከመጠበቅ ማለት ነው። ይሄኛው ሌላ አይነት 3D printing ነው በሬዝን ነው ፕሪንት የሚያደርገው። This is the most high resolution የሚባለው printer ነው ማለት ነው. Gently removes the part from the print bed while a wiper glides across the optical window. A responsive heating system warms the resin to a consistent temperature. This creates a reliable print process, producing beautiful parts without sacrificing speed. It features a 40% larger build volume and a new smart resin system that automatically refills the tank when levels are low. To make printing simple, we've added wireless connectivity and a touchscreen display. ያኛውን አሁን ያሳየውን የምትጠቀመው በጣም ሃይ ሬዞሉሽን የሆነ ፕሮዳክት ኦር ፕሮቶታይፕ መፍጠር ስትፈልግ ነው። ስለዚህ እነዚህ ትላልቅ ኦርጋናይዜሽኖች ያው በሰከንድ ኦር በሚኒት ምናምን ነገር ነው ቻርጅ የሚያደርጉት the more high resolution ሰርቪስ መስጠት ሲችሉ ማለት ነው። እንደገና ደግሞ ያው ታይም አለ ምን ያህል ጊዜ እንደሚወስድ ኮስት ዋይዝ ብቻ ትንሽ አሁን የሚገርመው ነገር what's fast አሁን ሁሉ ነገር ፋስት ለማድረግ ነው እነዚህ ነገሮች የምንፈጥራቸው ግን ሌላ commercial service ከሆነ በ3D printing still they can charge you a lot and then ለምሳሌ even አንድ ትንሽ ብርቱካን የሷን ሞዴል መስራት በፈልግ ማለት ነው በሲኤንሲ ማሽን an hour በማይሞላ ሰዓት ተሰራው በ3D printing ግን አንድ ቀን ሊወስድ ይችላል ማለት ነው and if I don't have that printer still it's gonna cost ገባ ገና እንትኑ cost effectiveness ገና ወደ ታች እየወረደ አይደለም ትንሽ ይቀረዋል ገና ዋይድ ስፕሬድ የሆነ ቴክኖሎጂ አይደለም ገና ዋይድ ስፕሬድ አይደለም ያው ልክ አሁን ለምሳሌ ኮምፒውተሮች መጀመሪያ ሲጀምሩ ሱፐር ኮምፒውተሮች ነበሩ ትላልቆች ከዛ only few institution had them ከዛ ዴስክቶፕ እስከሚፈጠር ከዛ ላፕቶፕ እስከሚፈጠር ከዛ አሁን ስማርትፎን እስከሚፈጠር እንደማለት ነው እሺ
So አሁን እንዴት ነው how can we bring all this together ለሚለው ለምሳሌ አንድ ቢልዲንግ ዲዛይን ካለን ፕሮጀክት ካለን ያው ከሪሰርች ጀምረን እነዚህን ሜተዶች እንዴት ነው ኢንተግሬት ማድረግ ያለብን የሚለውን ጥያቄ ገና ሪሰርች ላይ እና አናሊሲስ ላይ ነው መጀመር ያለብን ነው ምለው besides እነዚህ ሳይት ዞኒንግ ሂስትሪ ሰራውንዲንግ አርኪቴክቸር ምናምን የሚሉትን ኮንሲደር እያደረግን ማለት ነው ግን እንዴት ነው ስኬማቲክ ዲዛይኑን መስራት የምንችለው ለሚለው like I think just how durable and efficient is our building ሳይሆን how beautiful and delightful የሚለውን equation solve ለማድረግ ያው another opportunity ይሰጡናል ማለት ነው እና ደግሞ ሌላው በጣም emphasize ማድረግ የሚፈልገው just ማሽኖቹና ሶፍትዌሮቹ ስላሉን ብቻ ሳይሆን ያው እንደምታውቁት some kind of philosophical እና የሆነ ቲዮሪ ያስፈልገናል እነዚህን ዲዛይኖች ለመስራት እና ዲዛይን ቲዮሪዎች እዚህ ጋር በጣም ኃይለኛ አስተዋጽኦ ይኖራቸዋል ከስከዛሬው በፊት ማለት ነው ድሮ I guess እኔ ኮሌጅ ያሉ ብዙ አይነት ቲዮሪዎች ነበርን ግን እነሱ እንዴት ነው ፕራክቲካል ማድረግ የምንችለው የሚለው ጥያቄ ገና ስቲል ሶልቭ አልተደረገም ነበርና ያው በእነዚህ አይነት ማኑፋክቸሪንግ ቴክኖሎጂዎች ሶልቭ ማድረግ እንችላለን ማለት ነው እና we can basically whatever the idea of the project is at least it gives us confidence that we can do this and we can fabricate it የሚለውን concept ይሰጠናል ማለት ነው so once design development ላይ ስንደርስ 3D ሞዴሎቹ በጣም ሪፋይን እየሆኑ ከሄዱ በኋላ fabrication drawing እንፈጥራለን ማለት ነው እነዚህ panelized በፓነል ነው more organized ማድረግ ያለብን so አሁን የተለየው ዲዛይን schematics like research አለ schematic design አለ design development ከዛ construction documentation ከመሄድ fabrication documentation ራስ ትሰራለ ማለት ነው እና እነዚህ የፓነል ሲኩዌንሶች እንዴት ነው ፋብሪኬት ማድረግ ያለባቸው የሚለውን ዶክመንት ፈጥራለ ማለት ነው ሶ ይሄ ልዩነቱ ከሬጉላር አርኪቴክቸር usually እንደዚህ አይነት ዲዛይን ራሱ ብትሰራ you pass it to another fabricator ማለት ነው ግን በኋላ እሱ እንዴት በጣም ጋፕ እንደሚፈጥር አሳያለሁ because the other side ማሽኖቹን እንዴት ኦፕሬት እንደሚያደርጉ ካላወቅ ለዛ fabricator can you do this ብለህ የምትሰጠው limited information ይሆናል ማለት capabilityያቸውን full capabilityያቸውን የሶፍትዌሮቹና የሃርድዌሩን ካላወቅ ማለት ነው እነሱም ተቀበለው ኦኬ እንደዚህ ያልከኝ እንካ ይሄንን ፓነልህን ነው እንጂ ሌላ ሰጀሽን ለመስጠት እነሱም maybe practiceአቸውም I don't know you know እና ለነገሩም ይሆናል አሁን የምትዩ ነገር ላይ ሴንስ የሚሰጠው የሆነ ዲዛይን ስትሰሪ በተለይ እንደዚህ ፈሳድ አሁን ያስቀመጥሽው አይነት የፈሳድ ዲቴል ከታሰበ ማኒፋክቸረሩ ማን ነው ማቴሪያሉን ሰፕላይ የሚያደርገው ካምፓኒ ማን ነው ተብሎ ያንን ዲዛይን ለነሱ ፋሚሊያሪቲ ስታደርጊ ኮምፕሮማይዝ ያደረግሽ ትሄጃለሽ ግን እዚህ ቴክኖሎጂ ላይ የሚያሳየው I think ownershipን ራስሽ ተወስጃለሽ የፕሮዳክሽን እንትኑንና በኋላ መጣው end result አንቺ እንደፈለግሽው ፕሮዲዩስ ማድረግ ይቻላል እሱ ትልቅ ፖሲቢሊቲ ነው yes በጣም ትልቅ ፖሲቢሊቲ ነው plus communication gap አለ I think because ማኑፋክቸረሮቹ ያው እነሱ ትሬን የተደረጉት ማኑፋክቸር ለማድረግ ነው እኛ ትሬን ያደረግነው ራሳችንን እንዴት ዲዛይን እንደምናደርግ ኢኖቬት እንደምናደርግ maybe እና እነሱ መስራት ሲሆን እኛ ደግሞ እንዴት ኢንቨንት ማድረግ ከሆነ like ኢንቨንት እንዴት ማድረግ እንደምትችልና ያንን ነገር ፖሲቢሊቲውን ማሳደግ እንዴት እንደምትችል the other side ሆነ ካላየኸው on the factory side ማለት ነው አሁን እኔ factory side የሄድኩኝ ስሰራ ለምን ስራ የለሽም ባላለው ግን that's not my point እዛ ያለውን ነገር ካላወቁት እዛ ጋር እንደዚህ አድርግልኝ ማለት አልችልም because እሱን እንዴት እንደሆነ እኔ ያሰብኩ እንዳለ ሊያውቅ አይችልም ማለት ነው ስለዚህ እሱን ጋፕ ኢንፎርሜሽን ጋፕ ይዘጋል ማለት ነው so once እነዚህ ነገሮች ያው እኔ ፋሳድ ላይ ኤክስቴሪየር ላይ ብዙ ስለምሰራ
ነው እንደዚህ አይነት ኤግዛምፕሎች ያመጣሁት ግን as a factory level any kind of building component መሰራት ይችላሉ ከዛ እዛው finishing room ይኖራል እዛው assembly room መኖር ይችላል ወይ ደግሞ on site ላይ እንዳየኸው በ3D printing on site ላይ ያው fabricate ማድረግ የሚቻልበት ጊዜ ይመጣል ማለት ነው እና አንዳንድ demonstration ማሳየት ይቻላል You have any questions ወደ ዴሞ ከመሄድ ምናልባት አንድ ያየሁት ነገር ምንድነው የአርኪቴክቱን ሪስፖንሲቢሊቲ በጣም ያሰፋው ይመስለኛል ፖሲቢሊቲው ሰፊ አድርጎ እንዲመለከትና የራሱን የሚፈጥረውን ፕሮዳክት ኮንትሮል እንዲኖረው ያደርጋል ለምሳሌ እነዚህን የፋብሪኬት ማድረግ ፍራክታል ፋሳዶቹን የቴክኖሎጂ ፕሮሰሱን የማኒፋክቸሪንግ ፕሮሰሱን በተሻለ አንደርስታንድ እንዲያደርግና ኮንትሮል አድርጎ የዲዛይን ዶክዩሜንቴሽን የዲቨሎፕመንት የኮንስትራክሽን ዶክዩሜንት ዝግጅቶቹ ላይ አርኪቴክቱን እንዲያካትት ያደርገዋል ስለዚህ ኢን ኤ ዌይ በጣም ክሎዘር በሆነ መንገድ ኤንድ ፕሮዳክቱን አንቲሲፔት አድርጎ ጀምር እና ዲዛይን ፕሮሰስ ውስጥ እንዲያደርገው ያደርጋል ያ ስመለከተው በጣም ትልቅ ፖሲቢሊቲ ነው ቢኮዝ አሁን በተለይ የኛን ሀገር ፕራክቲስ ሼር ባደርግሽ ብዙ አርኪቴክቶች እነዚህን አሁን እነ ራይኖ የመሳሰሉትን ሶፍትዌሮች እንደ ሬንደሪንግ ሶፍትዌር ነው የሚጠቀሙባቸው ምንጠቀምባቸው እና የሶፍትዌሩን ፖሲቢሊቲ ኤክስቴንድ ከማድረግ በተለይ ደግሞ የማኒፋክቸሪንግ ፕሮሰሱ የኤንድ ፕሮዳክቱ ምን ሊመስል ይችላል እና እዚህ ጋር ምን አይነት ዲቴይል ላዘግይለው ብዙ ኢንቨስቲጌት አይደረግም አሁን ኮንቴምፖራሪ ኢትዮጵያ ውስጥ ያለው ፕራክቲስ ኦልሞስት ድሮይንግ አዘጋጅቶ ኮንትራክተሩ በፈለገው መንገድ ይገንባ አይነት አቲቲዩድ አርኪቴክቱም ሴንትራል ከሆነው ሮሉ ኦልሞስት ተገፍቶ ወጥቷል ኮንትራክተሮችና ባለቤቶች ነው በፈለጉት መንገድ ቢልዲንግ ሪያላይዝ ያደርጉ ያሉት ግን አሁን አንቺ ብታስኝ ነገር ቀደም ብሎ ሄዶ ማኒፋክቸሪንግ ፕሮሰሱን አንደርስታንድ አድርጎ የፕሮሰሱ ተሳታፊ ሆኖ ዲዛይን ዶክዩሜንቶች ውስጥ እነዚህን ኢንፎርሜሽኖች መክተት this is fundamental በጣም ትልቅ ነገር ነውና እሱን ፖይንት ሃይላይት ላርግ ብዬ ነው Yeah, thank you በጣም I'm glad we are on the same page በጣም አስፈላጊ ነው and I think ለዛ ነው እኛም the whole industry ትንሽ ሳይሆን በጣም slow down ያደረገው ማለት ነው እና ደግሞ ሌላው ሪስፖንሲቢሊቲያችን የሚመስለኝ የድሮ አርኪቴክቶች በጣም ያው significant contribution ያደረጉት ለዚህ ኢንደስትሪ ማለት ነው ብዙ ሳክሪፋይስ ታይም ኤነርጂ ኮስት ብዙ ነገር አርጓቸዋል እነዛን ትላልቅ ቢልዲንጎች ለመስራትና I think ይሄ ጀነሬሽን ደግሞ እነሱ እንደዚህ አይነት ቴክኖሎጂ ቢኖራቸው ምን ሊያደርጉ ይችላሉ ነበርና እኛ የት ጋር ልደርስ እንችል ነበር የሚለውን ነገሮች እያሰብን we need to take this responsibility finally እና let me see so አሁን ወደ አውቶካዳችን ብንመለስ so ለምሳሌ እንደዚህ አይነት ዲዛይን ቢኖረን ማለት ነው ያው አውቶካድ ላይ ነው ኤሌቬሽኑን የምንሰራው ማለት ነው እና እንደዚህ አይነት የፓነል ዲቴይል ለምሳሌ ቢኖረን ማለት ነው ያው በፍሎር ነው it's better በፍሎር per floor ምን አይነት ዲዛይን እንዳለ አሬንጅ ካረክ በኋላ ያው ማስ ከስተማይዜሽን ነው ላንድ ቢልዲንግ የተለያየ ነገር ሪሌትድ እና ዲፈረንት at the same time የሆኑ ዲዛይኖችን መፍጠር ትችላለህ ከዛ ይሄንን ፓነል ዲዛይን ቢኖር ኤክስፖርት ማድረግ ትችላለህ just the panel design ማለት ነው ለምሳሌ ወደ ፒዲኤፍ ብቀይረው ማለት ነው ኤክስፖርት አደርገዋለሁኝ ከዛ ኢሉስትሬተር ላይ ከፍተውና so just ያንድ ፍሎር ፓነል ነው የወሰድኩት ማለት ነው ከዛ ይሄኛው we need to make sure ምንድነው ስሙ ክሊን መሆኑ ማለት ነው ይሄ just basic drawing ነው አሁን በቤዚክ drawing ነው ማሳየ okay outline የሚለው ሴክሽን ላይ ኢሉስትሬተር ውስጥ እንገባና
ቼክ እናደርጋለን ድሮይንጋችን ምን አይነት ክሊን ነው ምን ያስፈልገዋል ምን አሁን ለምሳሌ እዚህ ጋር ትንሽ አጀስት መደረግ አለበት እነዚህን የመሳሰሉትን ነገሮች ክሊን ካደረግን በኋላ ይሄንን ድሮይንግ ወደዚህኛው ቪው እንመለሳለን ይሄኛውን ደግሞ ኤክስፖርት እናደርጋለን ማለት ነው export still as AI file ወይም illustrator file ማለት ነው ከዛ እዚህ ጋር እንመጣና ይሄ የካም ሶፍትዌር ነው እንግዲህ አሁን can you see this one yes ይሄኛው የካም ሶፍትዌር ነው የማኑፋክቸሪንግ ሶፍትዌር ነው vcarb ይባላል ለምሳሌ እዚህ ጋር ኢምፖርት ያደረግናቸውን የፓነል ዲዛይነሮች እናመጣለን እነዚህ ሳምፕል ስለሆኑ አነስ ያሉ ሳምፕል ናቸው ግን ለምሳሌ አዲስ ፋይል ብከፍት ማለት ነው እዚህ ጋር ያሳያል ምን አይነት ይሄ ነጭ ስፔሱ is like ማቴሪያል ነው ማለት ነው maybe 2 feet by 4 feet ይሆናል 24 inch by 24 inch ይሆናል ብቻ ይሄንን ኮንሲደር የምታደርገው እንደ ድሮይንግ ሳይሆን just በቃ አሁን ማቴሪያል ላይ ምንድነው ማሳረፍ ያለብህ የሚለውን ነው so ወደዛ እኛ ሜትሪክ ሲስተም ነው የምንጠቀም ኢንች ላይ ችግር አለ ኮንቨርዥኑን በጭንቅላቴ እየሰራዋት ነበር 4 ኢንች it's okay ያው ማለት I think እዚህ ጋር some way I just ላይ ያው ሜትሪክ ማድረግ ይቻላል thank you inspector ከዛ okay እነዚህ ፋይሎች ያው እንደምታያቸው ኢንዲቪጁዋሊ የሆኑ ነው የሚመጡት ቬክተር መሆን ያለበት ለዛ ነው እነዚህ ሰርፌስ ፓተርኖች ናቸው ለሌላ ፕሮጀክት ነው ግን ዋናው ምንድነው ቁም ነገር እዚህ ጋር ሴቲንጎች አሉ ለምሳሌ ኤኒ ላይን ሴሌክት አድርገ በእነዚህ ፕሮፋይሉን እንዴት አድርገ ዲዛይኑን ማሳመር እንደምትችል like is it engraved ነው ፕሮፋይል ፊኒሽ ነው እዚህ ጋር አሉ ኦፕሽኖች ማለት ነው አንዳንድ ኦፕሽኖች ይሰጣል ከዛ አሁን ለምሳሌ ይሄኛውን በዚህኛው ነው ፈልገው ብለው በፕሮፋይል ጨዋታው እዚህ ጋር ነው ዴፕ ዞን ይጠይቃል ምን ያህል ከት ማድረግ እንደፈለግ ምን አይነት ቱል ነው መጠቀም የምትፈልገው ቱል የሚሉት አሁን CNC ማሽን ላይ እነዚህ ብረቶቹን ራውተር ቤት ነው የምንላቸው እነሱን ሴሌክት ታደርጋለህ አሁን ይሄ ኤንድ ሚል ይላል ኤንድ ሚል usually just outside cut ለማድረግ ነው ስለዚህ ኤንድ ሚል አልጠቀምም I have to change it to maybe ball nose bits so እነዚህ አይነት ቱሎች አሉ ማለት ነው ስለዚህ ይሄ ኢንፎርሜሽን ከሌለኝ as an architect እንዴት ነው ለማንም ሰው እንደዚህ አርጉልኝ ለማለት በጣም ያስቸግራል እና እነዚህ ሴቲንጎች you play around like photoshop እንደምትጠቀም ማለት ነው ግን አሁን ከዛ already set up ያደረኳቸዋለሁ let me see አሁን እነዚህ የሰራቸው ቱል ፓዞች ናቸው እንዳለ ልክ እንደ ፎቶሾፕ ሌየር ሆኖ የሚሰጡን ኢፌክት መጨረሻ ላይ እዚህ ጋር ቪው ማድረግ ትችላለህ ይሄ በጣም ኢምፖርታንት ነው because አሁን በማቴሪያል እየተጫወትክ ስለሆነ ማለት you don't want to waste any material ማለት ነው ስለዚህ እዚህ ቪዥዋል ሲሙሌሽን ይሰጣል ማለት ነው ይሄ ካልፈለክ እንደዚህ አይነት ሪዛልቱን መልሰህ እዛኝ እነዚህ ልክ እንደ ፔን ወይ እንደ እርሳስ ወይ እንደ ካርቪንግ ቱል ብታያቸው እዚህ ውስጥ ገብተህ እንደገና ኤዲት ታደርጋለህ ማለት ነው ይሄኛውን አይ ሳይዙን አልፈለኩትም ለምሳሌ 8 ብል አሁን I'm sure 8 እሺ አይለኝም because ታይዋል ለምን እንደሚለኝ ከንትኑ ከማቴሪያሉ ዴፕስ ወጣሽ ይለኛል ማለት ነው ማለት based on the material ያው አጀስት አደርጋለሁ ፓራሜትር ማለት ነው እንትን ይሄንን ስትጠቀሚ የማሽኑን ባህሪ ብቻ ሳይሆን የምትጠቀሚው ልትቆርጪ የምታስቢውን ማቴሪያል ፊዚካል ፕሮፐርቲ ማወቅ ይጠይቃል ማለት ነው so it's not simple software የኮንስትራክሽን know how ወይም ደግሞ ኢንቴንድ አርገሽ ልትሰሪው ያሰብሽውን ነገር ጠንቅቀሽ ማወቅ አለብሽ
ማለት ነው that's interesting በጣም ለዛ ነው እኔ አሁን መጀመሪያ ይሄን ቴክኖሎጂ ኢንትሮዲዩስ ሲደረግ ዲጂታል ፋብሪኬሽን ተብሎ ነው ኢንትሮዲዩስ የተደረገልን ማለት ነው ግን ዘሞር ውስጥ ገብቼ ሳየው የመጀመሪያ ትናንሽ ፕሮጀክቶችን ሲሰራ ምናምን ይሄ ላይክ ማኑፋክቸሪንግ ፈንዳሜንታልስ ኦፍ ማኑፋክቸሪንግ እንዴት ሞር ሪሰርች እና ማጥናት እንዳለብህ ያው በቃ የታየኝ ይላል ምን አይነት ፕሮሰሶች አሉ የትኛው ምን ማቴሪያልን አፌክት ያደርጋል እንዴት አድርጎ ኬሚካል ማኑፋክቸሪንግ ላይ ስለሆነ ድሮ ብዙ ጊዜ እኔ ስለ ማኑፋክቸሪንግ አይዲያ ፊዚካል ማኑፋክቸሪንግ ማለት አንድን ላይክ ሶሊድ ኦብጀክት እንዴት ነው ታምፐር አድርገህ ግን ፋይናል ሪዛልቱ ላይ ቆንጆ ሪዛልት ማግኘት የምትችለው የሚለውን ለመመለስ ይረዳሃል ማለት ነው አሁን ያየነው የቱ ዳይሜንሽናል ዲዛይን ቢኖረን ነው ከዛ ለምሳሌ ያንን ቢልዲንግ ወደ 3D ቀየርኩት አሉ anyways እነዚህን ፓነሎች as a 3D ፓነልም ፕሮዲዩስ ማድረግ ይቻላል ማለት ነው can you see it yep yeah so by floor ነው arrange ማድረጋቸው ግን like similar paneloች ስለሆኑ I can just expand this group ከዛም በኋላ just group this part of the panel ከዛ ደግሞ selection any selection you have ያው ይሄኛው the whole thing አልከውም ግን you can export the file export selected ይልሃል እና usually ከራይኖ ማውጣት ያለብን STL የሚለውን ፎርማት ነው usually አሁን ይሄ የምትመለከችው አንዱ vertical facade ራሱ ማቴሪያሉን አይደንቲፋይ አድርገን ፓተርን ሰተነው ለማሽኑ ፊድ ስናደርግ በሰብትራክቲቭ ፕሮሰስ እየቀነሰ ያንን ፈሳድ ያወጣልናል ማለት ነው exactly yes so ከ3D የሚባል አለ ሌላ ፕሮግራም አሁን ይሄኛው ቪካርቭ ነው 3D capability ኖረዋል ሌላ አለው additional እንትኑን አፕዴት ስላላረኩት ነው ብቻ ግን እዚህ ጋር እንደ 3D ሞዴል ሆኖ ነው የሚወጣው ከዛ እሱን ስላይስ መደረግ አለበት ልክ እንደነዚህ ስላይሶች because depth ካለው አንድ ነገር ስላይስ ያረክ አሁን 3/4 ኢንች ከሆነ የመጀመሪያው ማቴሪያል ሞር ስታክ ያረክ 6 ኢንች መፍጠር ከፈለኩኝ እንደዛ ነው ተደራርቦ ከዛ ሞዴሉን መስራት የምትችለው ማለት ነው እና ደግሞ ማያን በትራዲሽናል ፕሮሰስ አሁን ስንሄድ ይሄን ነገር ብንሰራው ድሮይንግ ላይ አስቀምጠሽው ከዛ በኋላ ምን አይነት ማቴሪያል ነው አሉሚኒየም ነው እንጨት ነው ተብሎ ከዛ ያንዳንዷን ፓተርን በሆነ አይነት ሉቨር ታይፕ ወይ የሆነ አይነት ማቴሪያል እያመጡ ያንን ኔክት ማድረግ ያንን ዲቴል ድሮይንግ መስራት በለመድነው መንገድ በጣም ቲዲየስ ነው አሁን ግን into just one facade surface በሰብትራክሽን ብቻ ልክ ሶፍትዌር ላይ እንደምንሰራው ሞዴል we are actually doing it in physical form ማለት ነው በቃ that's the most empowering part ማለት የምታስበው ነገር you can transform ወደ reality እንደማለት ነው ካሁን በኋላ ያ ነገሮች እየቀለሉ hopefully ይመጣሉ ማለት ነው okay ስለዚህ አሁን ለምሳሌ እዚህ ይሄ ደግሞ ማያ ነው ለምሳሌ ሰርፌሶች እንዴት ነው መስራት ምንችለው ለሚለው ጥያቄ እንዴት ነው አሁን ለምሳሌ የተለያዩ ሰርፌስ ዲዛይኖች አይተናል ቅድም አሁን እንደዚህ አይነት just rectangular box ቢኖረኝ ማለት ነው እዚህ ጋር ሰብ ዲቪዥኖች አሉ ለምሳሌ 20 yeah modeling I don't know I'm sure you guys know about modeling ከዛ እንደዚህ control pointዎቹ ያው እነሱን push and pull በማድረግ የተለያየ አይነት ዲዛይን ይሰጣል ማለት ነው
ከዛ ይሄን የሰጠህን ዲዛይን ነው ከዚህም ከማያም ወደ select export selected ብለህ ኤክስፖርት አደረግና ያው እንደዚህ አይነት ቢካርብ አይነት ሶፍትዌሮች ላይ ታመጣና ማሽነብል እንዲሆኑ ታረጋለህ ማለት ነው። በሌላ አነጋገር ማያ የሰራቻቸውን ኢሜጆች ወደዚህ ወደ ሶፍትዌሩ ስታመጪው ሶፍትዌር ወደ ሶፍትዌሩ ላንጉዌጅ ያጠጋጋዋል ራሱ ኢንተለጀንትሊ ቀይረዋል ግን you need a very good understanding of and manufacturing process ሁለት how this 3D manufacturing software work እና ደግሞ how it links ከማያ ጋር ማለት ነው Yeah, ከራይኖ ጋር ከአውቶካድ ጋር ፊውዥን 360 ወደፊት ፊውዥን 360 ሁሉንም ይተካል የሚባል ነው ያው እንዳልኩት ገና አሁን ማቹር አላረግም ስለዚህ I'm not spending too much time on it ግን ያው you can keep an eye on fusion 362 ማለት ነው okay yes so any questions at this point እኔ መጨረሻ ላይ መጠየቅሽ ጥያቄዎች ስላሉኝ ያንቺ ፕሬዘንቴሽን ይለቀና I think ወደ ማለቁ ነው እኔ ራሴ ጥያቄዎች አሉኝ ላንተ እሺ እንግዲህ እኔ እንዴት ነው መሰለሽ ያየሁት honestly በጣም ኢንትረስቲንግ ነው ለኔ ፐርስፔክቲቭ ነው የከፈትሽልኝ በተለይ ደግሞ ኢንትረስት ያደረገኝ አርኪቴክቱ ከዚህ ከማኒፋክቸሪንግ ፕሮሰስ ራሱን በደንብ ማስተዋወቅ አለበት አሁን ራይኖ ወይም ደግሞ ማያ ብለሽ የተጠቀሱት ሶፍትዌሮች ልክ እንደነ 3D ማስ ሰርፌስ ሬንደሪንግ እና የፕሮጀክትን ኢንቴሪየሮች ወይም ኤክስቴሪየር ፕሬዘንት ማድረጊያ ሶፍትዌር አድርገን ነው የምንጠቀማቸው ከዛ ያለፈ ፋሲሊቲ አንጠቀምም even in a Revit virtual building modeling system ቢሆን still እየተጠቀምንበት ያለ ነው እንደ faster design 3D elevation produce ማድረጊያና rendering software ነው so ከዛ ቴሪቶሪ አልፈን ብዙ ነገር እየሞከርን አይደለም ኢትዮጵያ ውስጥ አሁን ያሳየሽኝ ደግሞ የዚህ የማኒፋክቸሪንግ ሶፍትዌሮች በተለይ እዚህ ኮምፒውተር ኤድድ ማኒፋክቸሪንግ that's a new word come የሚለው ቃል that's very interesting እና በጣም ኢንተለጀንት የሆኑ ሶፍትዌሮች እና ኢንዱስትሪው ደግሞ በጣም በፈጣን እየተጓዘ ነው አርኪቴክቱ በዛ ረገድ ተጉዞ እነዚህ ነገሮች ኮንትሮል ለማድረግ አንደርስታንድ ማድረግ አለበት ግን የሚያሰጋኝ in the long run በተለይ አርቲፊሻል ኢንተለጀንስ እነዚህ ሶፍትዌሮች ኮት ወይ certain degree አርኪቴክቲንግ አረጋቸው እንጂ ኢንተለጀንት ናቸው አርኪቴክቱን ስራ ያስፈታው ለምን ሞር እንዲያስብ ያደርገዋል እንጂ አሁን እንዳልከው ሊሚትድ ዌይ ነው የምንጠቀምባቸው ኢቨን እጃችን ላይ ያሉ አሁን አውቶካድን በዚህ መንገድ ካየኸው በጣም እጃችን ላይ ምን እንዳለ ራሱ አናውቅም ማለት ለኛ ለአርኪቴክቸር እና ለቢልዲንግ ኢንዱስትሪ ብቻ አይደለም ማሰብ ያለብህ ማለት ኤኒ ኢንዱስትሪ ማሻሻል እንዴት እንደምንችል ነው አሁን እኔ ያው ዴዲኬሽን ቢልዲንግ ኢንዱስትሪ ላይ ስለሆነ ነው እንጂ አሁን እዚህ ቁጭ ብዬ ፋሽን እንዴት ማስተካከል ሳይሆን እንዴት ሞር ኮንትሪቢዩት ማድረግ እንደምንችል ሌላ ፕሮዳክት ዲዛይን ላይ ሌዘር ጉድስ ብዙ አይነት ማኑፋክቸሪንግ ሴክተሮች ውስጥ እንዴት መሳተፍ እንደምትችል ነው በቃ የሚታየህ ማለት ነው እና I'm not sure እንዴት ስራ ሊያስፈቱት እንደሚችል ሞር ስራ ይሰጡታል በጣም ቢዚ ነው የሚያደርገው እንጂ I don't know if I understand the question actually ልክ ነሽ አሁን ትልቁ ነገር በኢትዮጵያ ኮንቴክስት ብንመለከት በተለይ አርኪቴክቶች ከኦፊስ ነው የምንንቀሳቀሰው ኮንስትራክሽን ሳይት እንኳን አብዝተን አንሄድም ማኒፋክቸሪንግ ስትመለከቺ ደግሞ ለምሳሌ የብሎኬት ዝግጅት ወይም ደግሞ እንደዚህ የአሉሚኒየም ወርክሾፖች የውድ ወርክሾፕ የብረት ወርክሾፖች እዛ ሄደን ጊዜ አናሳልፍም ትሬኒንጋችንንም አይተሽ ከሆነ ዛኛው በወረቀት ላይ እንስል ነበር በእጃችን ከዛ ወደ ኮምፒውተር ገባን ግን እነዚህ ከቢልዲንግ ማኒፋክቸሪንግ ያለን ዝምድና
በጣም ደካማ ነበር አሁን አዲሱ ህንጻ ኮሌጅ ወይም ኢትዮጵያን ኢንስቲትዩት ኦፍ አርኪቴክቸር ቢልዲንግ ኮንስትራክሽን ኤንድ ሲቲ ዲቨሎፕመንት ብለው አቋቁመውታል EIABC አሁን በተለይ 3ኛ ዓመት የ4ኛ ዓመት ተማሪዎች ፈሳድ ማቴሪያሎችን ወርክሾፕ ውስጥ ዲዛይን አድርገው እዛው ህንጻ ኮሌጅ ውስጥ ወርክሾፕ ውስጥ ዲዛይን አድርገው ተለያየ ማቴሪያል ፕሮዲዩስ አድርገው በፕላስቲክ በእንጨት በመሳሰለው ላርጅ ስኬል ሞዴሎችን ኤግዚቢት ያደርጋሉ ከዛ ከውጪ ራሱ ሄደን እንደ ኤግዚቢሽን ተጋብዘን ሄደናል ተማሪዎች ኤክስፔሪመንት እየሰሩ ዲዛይን ይሰራሉ ከዛ ወርክሾፕ ውስጥ በተለያየ ማቴሪያል በጠርሙስ በፕላስቲክ በእንጨት በባምቡ ፈሳድ ላይቭ ፈሳድ ዲቴይሎች እየሰሩ ኦልሞስት ይሄ አርኪቴክቱን እንደ በእጁም እንዲሰራ ለማድረግ እንደዚህ አይነት የትምህርት እንቅስቃሴዎች ተጀምረዋል በጣም አበረታች ነው አሁን አንቺ ያልሽኝም አካሄድ እኛ የግዴታ ይሄ ወደ ክራፍትስ አርኪቴክቱ ተመልሶ አንደርስታንድ ማድረግ አለበት ክራፍቱ ሶፍትዌሩንም እኮ ክራፍቱን አንደርስታንድ ካላደረግሽ ያንቺ ዴሞንስትሬሽን የሚያሳየን we can't operate the software ያንን አንደርስታንድ ካላደረግ yes በጣም እኔ አንድ ኤክስፒሪየንስ ሼር ማድረግ ብችል እዚህ ጋር መጀመሪያ ላይ ይሄኛው እንደዚህ ዲጂታል ፋብሪኬሽን ተብሎ ሜከር ስፔስ ጆይን ካረኩ በኋላ ከገባው በኋላ ያው በጣም I was too excited ማለት ነው ቆንጆ 3D ሞዴል ሰራው በራሴ አስተሳሰብ ማለት ነው ከዛ እሱን ወደ ሞዴል ለመቀየር ሳስብ I thought I can just 3D print anything I wanted ግን size matters ይሄ የ3D ፕሪንተሩ ቤድ ነው የሚባለው ከታች አለው በሱ ስኬል ዳውን መሆን አለበት ብቻ ሳይሆን ላይክ እኔ እንደሰራሁት እኔ ማስበው ፊኒሽ ፕሮዳክት እንደማገኝ ነው ግን እንደዛ አይደለም like you have to go back take a step back let's take a step back አልኩም መጀመሪያ I know ስለ 3D printing ልንነጋገር ነበር ግን ሌላዎቹን እንዴት ነው አንድ ነገር ከዲዛይን ጀምሮ በደም ክራፍት አድርገን ሰርተን ለአሳምረን ሰው አክሴፕት የሚያደርገው ፊኒሽ ፕሮዳክት መቼ ነው the last time ሰርተን የምናውቀው ቢልዲንጎች ዲዛይን አድርገን ኮንትራክተሮች ይሰሩልናል ግን ኢቭን ትናንሽ ኦብጀክቶች ማለት ነው በጣም ሰው አምኖት በቃ ሞዴል የ3D ላይክ የቢልዲንግ ሞዴል ይሄ ስቱዲዮ ውስጥ የምንሰራው ሳይሆን finished product በስነ ስርዓቱ ሰርተን ጨርሰን ከስተመር ምንም ኮምፕሌን ሳያደርግ ገዝቶ ከጃችን ላይ መሄድ እንደሚችል አድርገን እሱን ነገር ፕራክቲስ ማድረግ አለብን አለበለዚያ እሱን አንደርስታንድ ካላደረግን እነዚህ የምንሰራቸው ነገሮች በጣም ሪሌት ያደርጋል because ዲዛይን አድርገ ፋብሪኬት አድርገ ፊኒሺንግ ላይ ሊበላሽ ስለሚችል በቃ በጣም ጥንቃቄ ማድረግ አለብንና ያንን ነገሮች ያው ሞር አቴንሽን እንድሰጥ አድርጎኛል እኔ ራሴ ዲዛይን ላይክ ጀስት ዩኒቨርሲቲ ኮሌጅ ሲሄድ would sharpen avoid ለማድረግ ያላረኩት እንትን አልነበረ just በዲዛይን እንትን ችሎታዬ ለማለፍ ሞክሬ ያው አልፌው ያለፈብኝ ነገር ነው ግን አሁን እንደገና ተመልሼ የተማርኩት ነገር ነው ማለት ነው እና ያ እንዳልከው I agree with you እንትን ሌላ ምናልባት ከዚህ ጋር ማንሳት ቢያስፈልገው ያው ኮንስትራክሽን ላይም እንደምትሰሪ ያውቃለሁ ኢንትረስትድ ነሽ እዚህ እናወራለን ይሄ የኢንተለጀንት ዲዛይን ኢንተለጀንት ማኒፋክቸሪንግ ኮንስትራክሽን ኢንዱስትሪው ላይ ተጽዕኖ አይኖረውም ለምሳሌ ያሳድጋል ፖሲቢሊቲ ይፈጥራል ግን በጣም ፕሪሳይስ የሆነ ኮንስትራክሽንን ያበረታታ ነው የሚሄደው ወደ ፋሚሊያሪቲም ሲጠጋ በተለይ የኛን ኮንቴክስት ያያሰብኩ ነውና ወደ ስታንዳርዳይዜሽን ነው የሚሄደው ይሄ የኢትዮጵያ ኮንስትራክሽን ኢንዱስትሪ ላይ ደግሞ ያለን አንዱ ያው ትንሽ ነገሮችን ሌበር ኢንቴንሲቭ ፖፑሌሽኑም ትልቅ ስለሆነ ሁሌ በኮንስትራክሽን ሴክተሩም ያለው አንዱ ፖሊሲ ብዙ የስራ እድል መፍጠር አለበት ነው የሚባለው የኮንስትራክሽን ስራ ኢቨንቹዋሊ ወደ እንደዚህ አይነት ቴክኒክስ የምንሄድ ከሆነ ያንን አይቀንሰውም ሌበር ኢንቴንሲቭ አለመሆኑ ቻሌንጂንግ አይሆንም ወይ just no reflections kanji no በጣም labor intensive process ነው አሁን ስክሪን ላይ ስታየው it's very it looks easy አይደለ the fabrication process especially ራስ ገብተ
ካየው ኤክስፒሪየንስ ካረከው ማለትም ብዙ ፕሮሰስ ያለው ብዙ ስራ የሚፈጥር ፕሮሰስ እንደሆነ ነው የሚታይ እንደገና ደግሞ workforce developmentም እንዳልኩ ነው ቀደም ወይ they can use it in this የኛ building industry ውስጥ ወይ ደግሞ ሌላ ኢንዱስትሪ ውስጥ መጠቀም የሚችሉት ስኪል ነው እኛ እየሰጠናቸው ያለ ነው ማለት ነው በዚህ ከቀጠልን እና ራሳቸውንም ሁሉ እያንዳንዱ ሰው አይ ቲንክ ራሱን ምንድነው መስራት የሚችለው ምንድነው ማድረግ የሚችለው የሚለው ጥያቄ ራሱ የሚፈጥሩ አይነት መንገድ መሰለኝ ለኔ ኦኬ ሌላ ምናልባት እዚህ ጋር ማንሳት የምችለው ነገር ይሁን I think ትልቁ አድቫንቴጅ ሌታየኝ በተለይ ማስ ፕሮዳክሽን ስታንዳርዳይዜሽን ወደ ሞጁላር ዲዛይን እና ፋብሪኬሽን ይወስዳል ከኢንዱስትሪ ጋር ያለው ዝምድና በደንብ ነው የሚታየውና በተለይ እንደ ሃውዚንግ እንደዚህ በርከት ያለን ነገር በአጭር ጊዜ ገንብቶ ለመስራት በጣም ፖሲቢሊቲ ያለው ይመስለኛል ከዛ ረገድ ምናልባት ኤክስፒሪየንስ አላችሁ እናንተ ወይ አንቺ ራስሽ የተሳተፍሽበት ፕሮጀክት በዚህ ሞጁላር ኮንስትራክሽን ወይም ስታንዳርድ እና የፈጠረው ፖሲቢሊቲ ማለት አያለው አሁን ትላልቅ ኢንስቲትዩሽኖች ይሄ እነዚህ ተለቅ ያሉ 3D ፕሪንተሮችን ሲሰሩ መጀመሪያ የሚሞክሩት ሞጁላር የሆኑ ላይክ አፎርደብል ሃውዚንግን ሶልቭ ማድረግ የሚችሉ ፕሮጀክቶችን እንዴት እንደሚሰሩ የሚሞክሩበት ቴክኖሎጂ ሆኗል 3D ፕሪንተር ማለት ነው እኔ ዳይሬክትሊ አልተሳተፍኩበትም ግን it's a possibility አንዱ ሪዝናችን ይሄ ላይክ እንዴት ነው ቢልዲንጎችን እንደ ቢልዲንግ ሳይሆን እንደ ፕሮዳክት ማየት ይችላል እንዴት ነው ማባዛት የምንችለው ኤፈርታችንን because አንድ ቢልዲንግ ለመስራት just regular building ከዲዛይን እስከ ኮምፕሊሽኑ I don't know ኢትዮጵያ እንዴት እንደሆነ ግን እዚህ በደንብ ያ ሁሉ ነገር አናላይዝ ስለሚደረግ at least 2-3 years ይወስዳል like 8-story building ለመስራት ማለት ነው ያ በጣም ረጅም ጊዜ ነው land professional to spend on one building ማለት ነው so there must be another way እነዛን ኤፈርቶች somehow duplicated አይነት ሪዛልቶች ከሆነ የምፈልገው just we need another technology እንደዛ የሚያስችለንን ማለት ነው so I think there's a lot of possibility ገና አሁን at the beginning of it ስለሆነ እሱንም ያው ራሳችን ጠይቀን እንዴት ነው እንደገና አንዳንድ ደግሞ ያለው ይሄ prefabricated ራሳቸው እየተሰካኩ የሚሰሩ ስትራክቸሮች ማለት ምንም ይሄ ፋስትነር ምናምን ሳያስፈልጋቸው ለፈርኒቸር እንደ ፈርኒቸር እንደሚገጣጠመው አይኪያ የአይኪያ አይነት ፕሮዳክቶች ግን እሱን ለቢልዲንግ ሰስቴይነብል ዲዛይን ላይ እንዴት መጠቀም እንደምንችል ስፔሻሊ አይ ቲንክ አፍሪካን ካንትሪስ ሁላችንም በኮንክሪት እና በስቲል መስራት የለብንም የውድ ካፓቢሊቲዎችን በዛ መልኩ ማሳደግ እንችላለን አይ ቲንክ ጃፓኒዝ አርኪቴክቸር የድሮዎቹን ብታይ ስፔሻሊ ስንት ሴንቸሪ የቆዩ ቢልዲንጎች እንደዚህ ጀስት እንትን ነው የሚባለው ተገጣጥሞ ነው ስቲል እስካሁን የቆዩት ማለት ነው እና ብዙ አይነት የጆይንት ሲስተም አክቹአሊ አሁን እንደዛ ሜከር ስፔስ ኒድ ማለት ነው የምናያቸው በቃ ብዙ አይነት ፋስትኒንግ ዌይስ ጆይንቲንግ ስትራክቸር with another structure like በኢዚ መንገድ ወይ ደግሞ እንዴት አድርገን እሱን ራሱ ኢንቨንት እንደምናደርግ አይነት ነገር ነው እና ያው የኛ ምናልባት በእንትንም ይጠቅማል አይደል ለምሳሌ ሞልዶች ለማዘጋጀት ሞልዶችን በቶሎ አዘጋጅተሽ ከዛ ያንን ሞልድ ደግሞ ተጠቅሞ አዲሽናል ኮንስትራክሽን ሲስተም ለምሳሌ በኮንክሪትም ይሁን በብሪክ በእነዚህ በሆሎ ብሎክ የሆኑ ሞልዶችን እየተጠቀሙ እነዛ ሞልዶች ደግሞ እንዳልሽው በላር ኮንስትራክሽን እንደ ታንጊንግ ግሩቭ ኮኔክሽን ዲቴይሎች እየፈጠሩ ቶሎ ለመገንባት ሞጁል ለማምረትም ይረዳል አይ ቲንክ አንዱ ፖሲቢሊቲ yes በጣም ነው የሚረዳው አሁን በቀደም አይ ቲንክ የሆነ ፕሮጀክት ሜንሽን አድርገህልኛል ዋፍል ስላብ ለመስራት ራሱ እንዴት ከስተማይዝ ለማድረግ ኢንቴንስ ፕሮሰስ እንደሆነ ባሁን ባለው ሁኔታ ማለት ነው ግን እንደዛ አይነት ፕሮጀክቶችን ያ ኢዝሊ መሰራት ሲችል
ያው ካላወቅ አንድ ነገር ወይ ካላወቅ ወይ ደግሞ አክሰሱ ከሌለ ኦፍ ኮርስ ስቲል ዲፊካልት ነው የሚሆነው አሁን እዚህ ቴክኖሎጂ ቢኖርም እነዛን ቴክኖሎጂዎች ስቲል ያዟቸው ትላልቅ አፎርድ ማድረግ የሚችሉ አይነት ኢንስቲትዩሽኖች ናቸው ስቲልና ስቲል አሁንም ጋፕ አለ ግን ዳይሬክሽኑ ኢንዱስትሪው ይሄዳ ያለው ግን more accessible more democratized አይነት ሲስተም ነውና ለዛ ሲስተም ከደረሰ በኋላ ሳይሆን አሁን ነው like ራሳችንን ካላዘጋጅን በኋላ already because international companies they are trying to do this kind of designs ማለት ነውና እነሱ ናቸው መተው ቢድ የሚያደርጉት even ኢትዮጵያ or አፍሪካ ውስጥ ማለት ነው እና የራሳችንን በራሳችን መንገድ ብዙ ገና አርኪቴክቸራል ታይፖሎጂዎች ሳንሰራ ለሌላ አሁን ለቻይኒዝ ካምፓኒስ ኦፍ ኮርስ እየረዱን ነው ላይክ ኮንስትራክሽን እንትናችንን ላይክ you know ሲስተማችንን ቶሎ ስፒድ አፕ ማድረግ ችለናል ከሌሎች ጋር ፓርትነር በማድረግ ግን still local architects I think active role መጫወት ነው መሳተፍ ስላለባቸው መዘጋጀት ያለብን ይመስለኛል አው ልክ ነሽ በቀደም ያነሳውት ፕሮጀክት ላይ በኦፊስ ያዘጋጀነውና ወደ 90 ሜትር በላይ ርዝመት አለው ወደ 6 ስቶሪ ነው ዋፍል ስላብ ነው የተጠቀምነው ስፓኖቹ 10 ሜትር በ8 ሜትር ስፓን ነበር ትላልቅ ስፓን ለእንደዚህ ዲፓርትመንት ስቶር እንደ ኦፊስ እና መልቲ ፐርፐዝ አይነት ቢልዲንግ ነው ናው ግንባታ ላይ ተገብቷል ፕሮጀክቱን ስንሰራው ዋፍል ስላብ መሆኑና ፕሬሽኑን ስለፈለግን ኮንትራክተሩ ወይም ደግሞ አክቹሊ ጨረታ ስናወጣ ቴንደር ላይ ጠየቅነው ሬጉላር የሆነ ሞልድ እንዲያመጣ ነበር ኮንትራክተሮቹ ግን ዋጋ ሞልተው ያመጡት በእንጨት በፎርምወርክ ሬጉላር እንደሚጠቀሙ ነው ያንን እንጨት እየቆራረጥሽ ዋፍል ስላብ አርገሽ ስትጠቀሚ በጣም ብዙ ዌስቴጅ አለው ለምን ያንን ሞጁል አንድ ጊዜ ተጠቀሚዋለሽ እንጨቱን ከተጠቀምሽ በኋላ ምናልባት ሁለቴ ከዛ በኋላ ግን ዲስካርድ ነው የሚደረገው እንደውም ምን ብለናቸው ነበር በፋይበር ግላስ ወይ በሆነ መንገድ ሞልድ አንድ ጊዜ አሰርታችሁ በርከት ያሉ ሞልዶች ኮንስትራክሽን ጆይንት እያደረግን በርከት ያለ ሞልድ ለምን አንጠቀምም ማለት ግን ያንን ለምሳሌ ፋይበር ግላስ በሜታል አሰብን እንደገና ካስተም ሜድ ሜታል ማምረት ማለት የፕሮጀክቱን ኮስት መተኮስ ነው በጣም ባለቤት ደግሞ ሊሚትድ በጀት በፋይበር ግላስ አለን በፋይበር ግላስ በዛ ፕሪሲሽን እና በዛ ኳሊቲ ፕሮዲዩስ የሚያደርግን ፋክተሪ ያለው ስለዚህ ወደ ምንድነው መጨረሻ ላይ ሴትል ያደረግ በእንጨት በሬጉላር ፎርምወርክ አናጢዎች ያቆሙ ሪባር ከገባና ኮንክሪት ከተሞላ በኋላ ዲስማንትል እየተደረገ ኮንትራክተሩን በጣም ለከባድ የእንጨት አጠቃቀምና ዌስቴጅ ነው ያደረገው because ዋፍል ስላብ ብዙ ተቆራርጫለሽ ፍላት ስላብ አይደለም ደጋግሞ እንኳን እንዳይጠቅ ብዙ ዌስቴጅ ነው ያደረገውና የኢንዱስትሪውም መዳከም የኢንዱስትሪውም አዌር አለመሆን እዚህ ላይ እንትን because በብረትም በፋይበር ግላስም ሞክረን እኛ ራሳችን ኢንዱስትሪ ውስጥ ሄደን ኤክስፕሎር አደረግን ግን በመንፈልገው ሁኔታና ፕሪሲሽን ማቴሪያል ማግኘት አልቻለም Yeah, look, fiber glass I think it's expensive not waffle slab ለመስራት ብቻ ሳይሆን ትንሿ ራሱ ትንሽ ነገር ሞዴል ለመስራት በጣም ኤክስፔንሲቭ እና ሃይ ኮስትሊ ነው ግን አሁን ለምሳሌ ስታይሮፎም አለ እሱ በሲኤንሲ ማሽን እንደገና ደግሞ ሌላ ሜልቲንግ አይነት በሜልቲንግ የሚሰራ ሲኤንሲ አለ በሱ ሞልዱ ተሰርቶ ከዛ ደግሞ እንደ ኢፖክሲ አይነት ፊኒሽ ስታረግበት በጣም ለስላሳ ፊኒሽ ይሰጣል ማለት ነው እና እሱ ወደ ሞልድነት በሌላ ቴርሞፎርሚንግ እንትኖች አሉ ሞልድ ማድረግ ይቻላልና ላይክ ፎርም ይሰጣል ማለት ነው እና ያሉትን ፖሲቢሊቲዎች እና እኮ ይሄን ነገር ኮሙኒኬት ማድረግ ስለምትችለው ያው እንደዚህ ስለ ማቴሪያል እና ፕሮዳክሽን ላይ ሞር እየሰራ ስቴል እነሱንም ኮስቱንም ራሱ መቆጣጠር ትችላለህ ማለት ነው you just don't wait for a bulk like some የሆነ ፕራይስ ብቻ ተጠቀም አሁን እኔ እዚህ ያው እንደ ቢዝነስ ኦነር ሆኜ ስለሆነ የምሰራው ላይክ ሌሎች ኢንቨስተሮች ምናምን ኮንቪንስ ለማድረግ ስል ማለት ነው
I have to get quotation from Chinese companies እንዴት እንደሚሰሩ ምን ያህል ሊሸጡት እንዳሰቡ ያንን የሚሉትን ፕሮዳክት ማለት ነው ቤዚክ ነገሮች ከዛ ድረስ ታመጣቸው እዚህ በጣም ኤክስፔንሲቭ ይሆናሉና ደግሞ በጣም የተደጋገመ ሪፒትድ የሆኑ ዲዛይኖች ናቸው ያሉት ማለት ነውና ኤኒዌይስ ያው ማወቁ ይጠቅማል ያ በጣም አይ በትልቁ ነገር ካንቺ ዲስከሽን ማርኩት I'm sure ሜምበሮቻችን የሚማሩት ትልቁ ነገር አርኪቴክት እቺ የሶፍትዌር ማኒፑሌሽን እንትን ላይ ድንበር ላይ ተቀምጦ አይደለም መስራት ያለበት ኢንዱስትሪን ማወቅ አለበት ማኒፋክቸሪንግን ማወቅ አለበት ኮንስትራክሽንን ማወቅ አለበት እየመጡ ያሉት ቴክኖሎጂዎች ደግሞ የአርኪቴክቱን ዕውቀት በሰፊው የሚፈትሹ ናቸው ስለዚህ እስከ ኤንድ ፕሮዳክቱ ድረስ ያለውን ፕሮሰስ በጥንቃቄ ማወቅና ያው አርኪቴክት አውትሳይድ ዘ ቦክስ ማሰብ ሶሉሽን ፕሮቫይደር ስለሆነ ይሄንን ኢንዱስትሪ ካወቀ በኋላ እንዴት አይነት ሐሳብ ልስጥ እንዴት አድርጌ ፕሮሰሱን ላቅልለው እንዴት አድርጌ አዳዲስ ፖሊሲዎች ልፍጠር የሚለውን ማሰብ የሚጀምረው ያኔ ነው ግን ፕሮሰሱን ካላወቀው ሶሉሽን ሊሰጥ አይችልም ይሄ ትልቁ ቴክ አዌይ ነው ከዛሬው ካንቺ ሴሽን ሁላችንም I'm sure የተማርነው Thanks so much እኔም በጣም ደስ ብሎኛል ይሄንን ዲስከስ ስላደረግንበት there's ደግሞ ብዙም ገናኛም የማናቃቸው ሁኔታዎች አሉ ኢትዮጵያ ውስጥ ያለው የኢንዱስትሪያል ሌቭል እና ያለው ሲቹዌሽን ስታቅ ሞር ሰጀስት ለማድረግ ይቀላልና ምን አይነት ለምሳሌ ማኑፋክቸሪንግ ስሞል ስኬልም ቢሆን ምን አይነት ፖሊሲዎች አሉ እንደዚህ ትናንሽ ሴክተሮችን ለማሳደግ የሚለው አሁን ያየሁት አንዳንድ ሪሰርች ምንድነው የሚለው ማኑፋክቸሪንግ አለ ግን ከሁሉም ኢንቨስትመንቶች ያነሰ ነውና ለምሳሌ አግሪካልቸር ኦፍ ኮርስ ዊ ኒድ አግሪካልቸር እና ሰርቪስ ኢንዱስትሪዎች ናቸው በጣም በብዛት ያሉት ነው የሚለው ኢቭን ግን ከማኑፋክቸሪንግ ደግሞ ቴክስታይል ማኑፋክቸሪንግ ነው በጣም ዶሚኔት የሚያደርገው ሚል አይነት ሪሰርች ነው ያየሁትና ምን አስተያየት አለ እነዚህ አይነት አይ ቲንክ ያው የሚቀጥሉ ዲስከሽኖች ናቸው ግን እንዴት ነው ሌሎች ሴክተሮች ላይ በማኑፋክቸሪንግ እንዴት ነው የምናሳድገው የሚለው ፖዝ ማድረግ ፈልጋለሁ አይ ባይ ዘ ዌይ በጣም ትክክለኛ ጥያቄ ነው የጠየቅሽው እንዲሁ በእኛ በሙያ በኮንስትራክሽን እና በአርኪቴክቸር ብቻ ሳይሆን በመንግስት ደረጃ ቁጥሮቹ ሲታዩ አሁን እንዳየሽው ነው አግሪካልቸር አለ በጣም ደግሞ እያደገ የመጣው ሰርቪስስ ሴክተር አለ በማኑፋክቸሪንግ ረገድ ያው የኢትዮጵያ ኬንያ እና ደቡብ አፍሪካን ቢታይ የኢትዮጵያን ኬዝ እንኳን ወስጄ ብንመለከት በጣም ደካማ እንቅስቃሴ ነው አሁን የቴክስታይል ኢንዱስትሪው ከዚህ ከአሜሪካ ከሰጠችው ግሮዝ ኤንድ ኦፖርቹኒቲ አክት የሚል ከታሪፍ ነፃ የአፍሪካ ፕሮዳክቶችን ልውሰድ ከሚለው ጋር ነው የቴክስታይል ኢንዱስትሪ ቡም የመጣው እንደዛም ሆኖ ሰክሰስቶሪስ አሉ ደካማ ስቶሪስ አሉ ወደ ቢልዲንግ ኢንዱስትሪው ስንመጣ ግን ማኑፋክቸሪንግ ላይ አሁንም ያው ሲሚንቶ ይቀርባል ብሎኬት እናመርታለን ኢቭን የሸክላ ምርት ራሱ በጣም ተዳክሞ የዛሬ 20 ዓመት 30 ዓመት በፊት የነበረው የሸክላ ኳሊቲ በጣም ተዳክሞ ምናልባት ወደ 2 ወይ 3 የሸክላ ፋብሪካ ብቻ ነው ያለው ከዛም የሚመረቱት ሸክላዎች በተለይ ቴስት ስታደርጋቸው ለኮምፕሬሲቭ ስትሪንግ በጣም ደካማ ናቸው ተሰባሪ ናቸው እንደ ድሮ ኤስቴቲካሊ ስለማያምሩ የሸክላ ህንጻ በአሁኑ ጊዜ አብዝተን እንደ አንዳንድ ቦታ ባሮች ወይ ሻይ ቤቶች ለዲኮር ይጠቀሙታል እንጂ መኖሪያ ቤት እንኳን ብዙ ጊዜ በሱ ሲሰራ ፕላስተር ነው የምናደርገው በሲሚንቶ የብሪኩ ኤስቴቲክ ኳሊቲ ጥሩ ስላልሆነ በዛ ላይ የተጠቀምሽ ክራክ ያደርጋል ጥሩ የብሪክ ማምረቻ ፋብሪካዎች እንኳን የሉንም መስታወት ፋብሪካ እጥረት በጣም ብዙ መስታወት ከውጪ ነው ኢምፖርት የምናደርገው አሉሚኒየም ፋብሪካዎች ኢትዮ ኢራን አሉሚኒየም ተብሎ የዛሬ ባለሳሳት 10 ዓመት 12 የተጀመረ ሙከራ ነበረ አንድ ቢኤንሲ አሉሚኒየም የሚል ካምፓኒ አሁንም አለ እነሱም ከሱዳን አሉሚኒየም ካምፓኒ ጀምረው እዚህ ማምረት ሞክረው ነበር ብዙም አልሄደም ሜታል ኢንዱስትሪያችንን እንድትመለከቺ በጣም ደካማ ነውና
in terms of manufacturing ገና በጣም ብዙ ስለ ቢልዲንግ ኢንዱስትሪው ላውራ ብዬ ነው ፕላስተር ቦርድ ተብሎ ማግኒዚየም ቤዝድ ቦርድ መመረት ተጀምሮ ነበረ like 5 years back 8 years back አንዳንድ ቢልዲንጎች ላይ ተጠቅመን ነበር አሁን እሱ ሁሉ ቀርቶ እነዚህ ሁሉ የተቀስኳቸው ኢንዱስትሪዎች ላይ ኢምፖርት እያደረገ ነው ኢምፖርት ዲፔንደንት ኢኮኖሚ ነው የዚች ሀገር ዶላር ቢያንስ መድኃኒትና ለአንዳንድ ፍጆታዎች መዋል ሲገባው ቢልዲንግ ኢንዱስትሪ እንኳን እዛው ውስጥ ገብቶ እየተሻማ ነውና በጣም ደካማ ነው ማርታ ብዙ መስራት አለብን መንግስትም እርግጥ አትኩሮት ሰጥቷል ከባለፉት 5 አመት 6 አመታት ጀምሮ ግን በተለይ ኮንስትራክሽን ሴክተሩ ላይ ግን ያለው እንቅስቃሴ በደካማ ነው ያ እንግዲህ ይሄንን ለእናንተ አደራ ተዋለሁ ማለት ነው ግን ላስት ታይም ያሳየኝ አንድ ኤግዛምፕል ነበር ኦር የነገርከኝ ዞማ የሚለው ሚውዚየም ማለት ነው ኢቭን ከዛች ከስሞል ስኬል ፕሮጀክት እንዴት ሰው ሁሉ ላይክ በጣም ደስ የሚል ስሜት እንደሰጠው አይተሃል ወደ ኋላ ባንሄድም አሁን ሪሰንትሊ የተሰራው እሱ ስለሆነ ማለት ነው ግን ያው እስከ ዛሬ ደግሞ የአክሱም and ላሊበላን ስቲል ፕራውድ ሆነን በየውጭ ኢንተርናሽናሊ እኛኮ ከኢትዮጵያንን አርኪቴክቸራችን ባይ ዘ ዌይ ሂስትሪ ኦፍ አርኪቴክቸር ላይ በደንብ መጽሐፎች ውስጥ አልገባም the last time I checked እና እሱን ራሱ ተባብረን ማስገባት ያለብን ሰዎች ነን እነሱ በስቶን ካርቪንግ ያን ያህል ሰርተው ለዚህ ጀነሬሽን ማስተላለፍ ከቻሉ እኛ ደግሞ ያው ብዙ ይተበቅብናል ለማንኛውም ግን ብቻችን መስራት አንችልም ተባብረን ነው ያው የብዙ አይነት ትብብር ከፐብሊክም ከፕራይቬትም ከገቨርንመንትም አይነት ትብብር ያለው ስራ ነው መስራት ያለበት የሚል እምነት አለ አይ በጣም ልክ ነሽ በተለይ አትሊስት መንግስት ጋር ያለውን ነገር በዲቴል ሳይሆን አትሊስት ብሪፍሊ ለመናገር ብዙ ማበረታቻዎች አሉ መንግስት ኮንትሪቢዩሽን ይፈልጋል ከባለሙያዎችም አሁን እንደናንተም አይነት ያሉ ውጪ ያሉ ሴክተሩ ላይ የሚሰሩ ሰዎችም መተጋገዝ ብንችል በጣም ጥሩ ነው እንዳልኩሽ በጣም ደካማ ነው አሁንም ስለ ብሎኬት እና ስለ ሸክላ ብቻ ልናወራ ከሆነ በማኒፋክቸሪንግ ለምሳሌ ቀርከሃ ባምቡ ወደ ጨንቻ ዚ 40 ምንጭ አልፈሽ የዶርዚ ብሄር ሚኖር ቴሪቶሪ አካባቢ ስትሄጂ አረንጓዴ ነው በጣም ለም ነው በጣም ያምራል ሚገርም የቀርከሃ የባምቡ እንትን አለ ክምችት አለ ያንን ክምችት ህንፃ ማኒፋክቸሪንግ ላይ ወይም ደግሞ የህንፃ ኢንዱስትሪ ላይ ተጠቅማችሁታል ወይ በጣም አልተጠቀምነውም ማለት ይቻላል ለምሳሌ የባምቡ እንጨት እኮ ሪኢንፎርስመንት ባር ራሱ ኢኩዊቫለንት ይተካል ተብሎ የተሰሩ ሪሰርች ዶክመንቶች አሉ ኢትዮጵያ ውስጥ ራሱ እዚህ ባለሙያዎች ያጠኗቸው በዓለም አቀፍ ደረጃም ያለ ጥናት አለ ያንን እንኳን ወደ ህንፃ ለመቀየር ያደረግነው ጥረት በጣም ደካማ ነው አንቺ ስለ ፈሳድ ቅድም ስታወሪ አይምሮስ መስ የነበረው ይሄንን በቀርከሃ መስራት ብንችል ደግሞ ሰስቴይነብል ነው በቀላሉ የሚበቅል ነው እዚህ ሬድሊ አቬይለብል ነው ኤክስፖርት ሁሉ ማድረግ እንችላለን እዚህ ኤሪያዎች ላይ በሚያሳዝን ሁኔታ ምንም አልሰራን ግን ማንቂያ ደወል ይሆናል ራሳችንን እንትን ማድረግ አለብን መፈተሽ አለብን እንደ አርኪቴክትም እኔ ከዚህ ከዛሬው ዲስከሽን የተማርኩት እይታችንን በጣም ማስፋት አለብን አንድ አይነት ነገር ብቻ መስራት የለንም እንደ አርኪቴክት እና የዚህ ማኒፋክቸሪንግ ኢንዱስትሪ እድገት ላይ አርኪቴክቱም ትልቅ አስተዋጽኦ ማድረግ ይችላል እና በዚሁ አጋጣሚ ደግሞ አንቺንም የምንቀው ማርታ አሊ ስቱዲዮስ ኢትዮጵያ ውስጥ መጥቶ ኮንትሪቢዩት ማድረግ አለበት ኮላቦሬሽን መክፈት አለበት ቅድም ዩኒቨርሲቲን ስትጠቅሽ በጣም ነው ደስ ያለኝ ኤክስፒሪየንስ ሼር ማድረግ እዚህ በጣም ብዙ ብራይት ወጣቶች አሉ በነገራችን ላይ ጎበዝ ልጆች አሉ አዳዲስ ነገር የሚሞክሩና አሁን ይሄ ሌዘር ከቲንግ ማሽን ስታሳይ ለቤት ውስጥ ቁሳቁስ የሚሆን የቤት ውስጥ የግድግዳ መብራት ሊሆን የሚችል ሲኒ የምግብ ማብሰያ ማስቀመጫ የሚሆኑ የተለያዩ ፕሮዳክቶችን የሚያመርቱ አርኪቴክቶች እየመጡ ነው በጣም ብዙ አርኪቴክቶች ወደ ይሄ በቆዳ
ውጤቶች ዋሌት ቦርሳ ዲዛይን ያደረጉ የሚገርሙ ኤግዚቢሽኖች ላይ ኢትዮጵያ ውስጥ እንኳን ባሉ የታወቁ የፋሽን ኤግዚቢሽኖች ላይ ስራቸውን ይዘው እየቀረቡ ነውና በጣም ታለንት ወጣታል በጣም ብዙ ነገር መስራት የሚችሉ ወጣት አርቲስቶች አሉንና እነዚህን ልጆች አሁን አንቺ የጀመርሽው ስትሪም ራሱ በጣም ኢንትረስቲንግ ነው ወደዛ ቻደርጋቸው ያ ሁሉ ኤነርጂ ይሄንን ማኒፋክቸሪንግ ኢንደስትሪ ላይ ትልቅ ለውጥ ያመጣል የሚል እኔ ትልቅ ተስፋ አለኝ እና ማርታ አሊ ስቱዲዮስም ይሄንን ስብበት መልካም ነው ማሳሰቢያም ለመጨመር ነው ወደ ሀገራችሁ ተመለሱ ያው ዶክተር አብይም ኑና ሀገራችሁን አልሙ ይያሉ ነው ስለዚህ እኛም እናስብበታለን ያው እንዳልኩት ፖሊሲዎቹን ካስተካከላችሁ possibly by the way በጣም እንደውም መንግስት ያለው ይሄ doing business in Ethiopia ውጪ ያሉ ኢትዮጵያውያን ሀገራቸው መጥተው ኢንቨስት እንዲያደርጉ በጣም ብዙ ቢሮክራቲክ ቦትልኔክስ እየተቀነሱ እንደው አትሊስት ይሄ ለውጥ አሁን ያለው ለውጥ ትልቁ ተስፋ በዛ ረገድ በጣም ኢንተርፕረነር በጣም ማበረታታት ይፈልጋል አዳዲስ ስራ ሴክተሮች ላይ መንግስትም አዲስ መስተዳደርም በጣም እየሰሩ ነውና በተለይ ነቃ ያለ ወጣት ኤነርጂ ያለው ቪዥን ያለው ወጣት ትልቅ ነገር ለሀገሩ መስራት የሚጀምርበት አሁን ነው ብዬ ነው ማምነው ትልቅ ነገር ነው በነገራችን ላይ እየተሰራ ያለው ለነገሩ ልከና በጣም አምናለሁ እኔም ያ ማያቸው ኒውሶች ሁሉ በጣም ኢንተረስቲንግ ናቸው ደስ ይላሉ ስፔሻሊ the last year ብዙ አይነት አዳዲስ ቢልዲንጎች ብቻ ሳይሆን ያው ኢምፓወር የሚያደርጉ ፋሲሊቲዎች እና ሴክተሮች እየተፈጠሩ ነው ስፔሻሊ ደግሞ ኢንዱስትሪያል ፓርኮች በብዛት እየተሰሩ ነውና እነሱን ዩቲላይዝ ማድረግ መቻል አለብን I think besides the textile industry ማለት ነው እነሱ ያው it's a segue to አሁን ለምንነጋገራቸው ነገሮች ማለት ነው እንደገና ደግሞ ካሪኩለሞች ቢስተካከሉ ወይ ቢጨመሩ ያው አዲስ አበባ ዩኒቨርሲቲ እንደገና ደግሞ የምትሰሩት ትንሽ ሆኖ ሳይሆን ትልቅ ነው ያው ጊዜና ታይም እና የተቀናጀ ትብብር ያስፈልጋል ኢቨን እዚህ አሜሪካ ውስጥ አሁን አንዳንድ ኢቨን ኮንግረስ ድረስ ሄደን ይሄ ነገር ይስተካከልልን እያልን ነው በማኑፋክቸሪንግ ሴክተር ማለት ነው ማለት not everybody knows everything now እዚህ ሁሉ ነገር ተስተካክሎ ተሻሽሎ ምናምን አይደለም ግን ያው ማረግ በመንችለው ደግሞ ጊዜያችንን በደንብ በመጠቀም መስራት እንድንችል እንዴት ነው የምንሰራው የሚለው ላይ ያው መነጋገር መቻል ማለት ነው በኔ በኩል በጣም አመሰግናለሁ ማርታ በጣም ጥሩ እንትን ነበር ውይይት ነበረን ሐሳቦቹንም ጥሩ አርገሽ ፍሬም አርገሽ ስላስጎበኘሽን እርግጥ በጣም ሰፊ ፊልድ ነው እዛ ላይ ያሉትን ግን አትሊስት ማኒፋክቸሪንግ ቴክኖሎጂስ ምን ማለት ነው የሚለው አትሊስት ቮካቡላሪያችንን እንድንፈታ እድል ነው የሰጠሽንና በጣም አመሰግናለሁ በኢትዮጵያ አርኪቴክቶች ማህበር ስም በአባላቶቻችንም ስም በጣም አመሰግናለሁ ላንቺ ግን እስቲ እድሉን ልስጥና የመጨረሻውን ቃል አንቺ ብቲ እድሉን ሰጥሽ አይ ያው በቃ እኔም በጣም ነው ማመሰግነው ብሩክ ከተለያየን ጊዜ ጀምሮ ብዙ ቢሆንም ያው እኔም እንደማረሳችሁ እናንተ እንደማትረሱኝ አሳይታችሁኛል እና እሱን በጣም አመሰግናለሁ እና ደግሞ ጊዜው አመቻችተው በጥሩ ሁኔታ እንድንገናኝና ይሄንን የጀመርነውን ስራዎች እንድናሻሽል ለመብቃት ያርገንላል አመሰግናለሁ ማርታ እሺ በጣም አመሰግናለሁ